سلام أحب أحكم كرامة كنكم مرباتي في مريت كاتاتولو زخبركم سمعتنا كما يمسيكم كما يكنيكم نلمون بزعبا أب دنب فتح زر لأكايدان بحفشو هاجرن هاجرن نتن زبلا رأسي مثل دكتور قبري حيزالكم ما تقلقو مكتالكم بخبرنا عدمكو نقرا من قدهم كا شير سبسكرايب أي ترسعو دكتور عدمين أخبيرك وكعب سلام متاحا أو قاعد حنصنعهم كما يكنيهم كما يلهم أملاك مسجن سلام تغني قرم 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 وقع ما فهم ذي أبلت وهم طراي ولا لي يا دحان مستي زقلت لنا برا ما دبنا أبز حلفة سفحت زخون أرسفات زعبا غرنا أفريقيا زعبا عالم هاجرات كم زعبا إيرترا سرعات زعبا أب دنب قال سيزر لكايدا قليل لان يبنامو زي ما دبنات مقصل تاسل زخاني اسكا أبزناتنا دنب قال سي ويون لديه تفتح زبهال كساب حجي حادة ودن ويكا زستوى السنة قرص زلو أسرارها ودابة بزح كم تزر اللي ترنعك وطس ايكا على نمو حادة خبت تنكي انتاي تبل وان ازي حادة ملسوك خونا يسألن انتيو دم صخاتة في اللو دكتور بس ايه اللي حجي اوان ازي حادة خونا يسألن انتي تي مخنياتات مالتيو تزول كاي حق ايو ما قلت نويه خويني إيه حجي بدم تقاومه ما قلت أبز حلفة كذي وانت زراري منال لنرنا يتم ني إرتران إرتراونتن حجي تنكي ناي مقهام ويكا ناي مدخام كويني مزلو حيل تاتمينيوم إلنا أبز حلفة كذي تزراري منال لنرنا بعند رؤسوتي كندي سألا أن هزبي إرتران ناي هلاوين كتسألنا تزبي إرترا تسرعات مخانو إساسين سرعات مخانو بخلاي درجات حدنا يخاني اساسين سرعه نسكم وخوينوم كن كمزي عينت سرعه تسكيم زخيد حره السبكه مخناتوس تيهلو هنا تاعنا ارتراند حد اخ طوم طخون كاسي كمزي عينت اقم مكران كابز بقولات حجو كمزي زقبر سرعه محدره نزي سرعه محدره زي تسكيمو زخيد حره السبكني سلام نتايو نمتايكم وخوينو زبل العلنا تزاراري بنا نرنا مالتي نو حجي اساس سرعتون من مخانوم قند طلعت حزب ايرتران قصالنا ايرترا مخانوم سرينا لنا تترف غدي نحنا خنتاي نكبرالنا زبل حتو نعو نمرعون فتينا نرنا مالتي سلازي حجي تبخان اي درجه نريو زقبانا خنتايو اتي ترف اكل حبرس سبكني نمنتايو تطرنيفو نزي خمزي عين سرعات كل غزي كاله نمنتايو خمزي عين سرعات اب انقدع حزب ارترا تسقيلو نخنديزيز اكل عمتات تخيد زول زول حتو وين رينا نرنا سلازي حجي نتقداي نابانا كنملصو ونفتينا مالتي مغن حنا خنتاي نكبرنا ولا تدمت اوموت واهيلو زفلت بحفش مالتي كن حزب ارتراون بعند رؤسو سلمتايو حجي متك عثاخ خون ذيك على نزل سرعات زي كل الجيسو أبناتو بايتا فتحوا تغنى إيرترا ديمقراطية تغنى إيرترا نهز من قست زلا إيرترا تخيلوا مي هلاوين كتصلنا إيرترا مسرت كنت إف ذيك على زول حتو كن ملسون فتينا نرنا مالتي حجي بزح حتو تعدل علنا يلا جن حد انتايو عقمي نزي سرعة زي كل جزء للعقمي ويك أبايتا خطأت حيك ألم تي تي تقلسي كسسنا حيك ألم حدا زي ما سوسن إمغنات كاني تي زركاب تقلس بحدا تتقدم فيك على السلة زي كعلي عم تدخل واحد السلة زي كعلي ولا أنت أرت سرعة زك على سب هال حبرس أكل حبرس بإرترا وحدة يكون إنك بحال ولا تخاله جن تتأرنيفو حدا نامك على سبايتا فتيروخك على سلازيك على خاني أدمع تكون سرعة سرعة هيك على سلازي ما تك عتاخو خون زخيل بايتا سلازي سرعة نسون حدا كابتي كحمز قبو حيلي لنا نرنا بتحلفة جزية معلتي حجي
ስለምንታይ እሞኒ ተቃውሞ ክጥርነፍ ዘይከኣለ ሓደ ሓይሊ ክፈጥር ዘይከኣለ ዝብሉ ሕቶታት ሕጂ ብዙሓት ምክንያታት ክኾኑ ይኽእሉ እዮም። ማለት ብዙሕ ክጥቀስ ዝከኣል ነገራት ኣሎ እዩ ኖ ኣብ ዝሓለፈ ግዜ ከም ዘለዓልናዮ ግን ሓደ እቲ መሰረታዊ ኢሉ ኣነ ዝሓስቦ እንታይ እዩ ኣብ እቲ መተካዕታ ንብሎ ዘለና እንታይ ኢና ክንገብር ንደሊ ዝብል ሕቶ ሓደ ዓይነት ርድኢት የብልናን ክንጥርነፍ ዘይከኣልና እሱ እዩ ዝብል ሕቶ ኣልዒለ ነረ ማለት እዩ። ንሱ ጥራይ ማለት ኣይኮኑን ብዙሓት ምክንያታት ክጥቀሱ ይከኣል እዮም። ሕጂ ከምቲ ኣብዝሓለፈ ግዜ ዝረኣናዮ እቲ ሕብረተሰብ ናይ ኤርትራ እንድሕር ርኢካዮ ሲ ኣበይ ናይ ደረጃ ኣሎ ኣብ ምንታይ ኩነታት ኣሎ እንድሕር ኢልካ ብመንፅር ናይ ዝስርዓት ምህላው ወይ ከዓ ምቕፃል ዝብል ሕቶ ክንርኢ ከለና ኣብ ዝተፈላለየ ደረጃ ክተቐምጦ ትኽእል ኢኻ። ገለ ነቲ ስርዓት ዝድግፍ ኣሎ ገለ ማለት ቆም እየ ዝብል ኣሎ እቲ ደረጃ ምቋም ንባዕሉ ገለ ከዓኒ ብዙሕ ማለት ታገደሰ ንዝብል ብዙሓት ኣልዒልና ነርና ማለት እዩ ብብቱን ክትሪኦ ከለካ ማለት እዩ። ግን እንታይ እዩ ዘድለ ነዚ ከምዚ ዓይነት ሕብረተሰብ ሕጂ ኣባራቢርካ ሲ ኣብ ጎኒ ቃልሲ ኣሰሊፍካ ዓቕምኻ የሐይልካ ነቲ ስርዓት ኣልጊስካ ክንድኡ ከዓ ዲሞክራሲያዊት ኮነት ኤርትራ ምትካል እዩ ዘይተኻለ። ሕጂ ሓደ ንብሎ እንታይ እዩ ናይ ማለት እዚ ኮሌክቲቭ ኣክሽን ፕሮብለም ይበሃል ማለት እዩ። ፋሕ ስለ ዝበልና ሲ ክንጥርነፍ ብጥርኑፍ ዝኾነ መገዲ ቃልስና ክንገብር ኣይከኣልናን። ሕጂ እቲ ፋሕ ዘብለና ምክንያታት ከንታይ እዩ ዝብል ሕቶ ኣልዒልና እውን ተዘራሪብና ነርና ማለት እዩ። ብዙሓት ረቑሒታት ኣለው ንሶም ግን ምስ ናይ ሎሚ ክንዛረበሉ ንኽእል እንታይ እዩ እቲ ስርዓት ሲ ደገፍቲ ኣለዎ መክነ ዝኾነ ስርዓት ደጋፊ እንድሕር ዘይብሉ ክቕፅላ ይኽእልን። ሕጂ እቲ ደገፍ ግን ብምንታይ እዩ ዝረኽቦ ዝብል ሕቶ ሕጂ ብወለንታ ድዩ ሓደ ሰብ ወይ ከዓ ሓደ ማሕበራዊ ጉጅለ ንሓደ ስርዓት ምሕደራ ዝህቦ ወይ ከዓ ብሓይሊ እዩ። ሕጂ ንሱ ኣገድስን እዩ ነቲ ስርዓት ደገፍ ጥራይ እዩ ዘድልዮ ማለት እዩ። ስለዚ ኣብ ኤርትራ ከዓ ነዚ ስርዓት ድግፍ ኣካል ሕብረተሰብ ኣሎ ማለት እዩ። ስለዚ ነዞም ስርዓት ነቲ ስርዓት ዝድግፉ ዘለዉ ስለምንታይ እዮም ዝድግፍዎ ሕጂ ነናቶም ባህሪ ክንቐምጠሎም ንኽእልና ንተፈላለየ ምክንያታት ክኸውን ንኽእል እዩ። ግን ሓቂ እንታይ እዩ ዝድግፍዎ ኣካል ሕብረተሰብ ስለ ዘሎ ጥራይ እዩ። ሕጂ ኣብ ኤርትራ ከም ነቲ ሃገር ከም ዘመሓድር ኮይኑ ሓይሊ ዋላ ትሕቲ ሽፍታ ዋላ ዝስራዕ ይኹን እምበሪ ዝቦኽቦኸ ይኹን እምበሪ ዝቕፅል ዘሎ ንዕኡ ኣሜን ኢሉ ዝግዛዕ ኣካል ሕብረተሰብ ስለ ዘሎ እዩ። ስለዚ ሕጂ ስለምንታይ እዩ እዚ ነቲ ስርዓት ዝድግፎ ዝብል ሕቶ ክንርኢ ከለና ሓደ መሰረታዊ ዝኾነ ጉዳይ ኣሎ። ታሪካዊ ማፃፅኡኡ እዚ ስርዓት ማለት እዩ ኣብ ሰውራ ተፀፊዩ ዝመፀ ስርዓት ምዃኑ ሰውራ ከዓ ንናፅነትን ልዕላውነትን ኤርትራ ተቃለሰ እቲ ሰውራ ክንብል ከለና ብሓፈሽ ህዝቢ ኤርትራ ዝጠቕለለ ስለ ዝነበረ ማለት እዩ ኣብ ውሽጢ ሕጂ ተሓቢኡ ዝመፀ ጉጅለ እዩ። ሕጂ ብኤርትራ ስልጣን ሕጁ እዚ ሓሳድ ጉጅለ ንብሎ ብከምዚ ዓይነት እዩ። ሕጂ ታሪካዊ ጉዕዝኡ ክትሪኦ ከለካ ሕጂ ስለምንታይ እዩ ብሰዓት እዚ ሕጂ ሰብ ነዚ ስርዓት ዝድግፎ ዝብል ሕጂ ንድሕሪት ክንምለስ ንኽእል ኢና። ከመይ ነሩ እቲ ጉዕዞ ጉዕዞ ሃገርነት ናይ ኤርትራ እንታይ እዩ ዝመስል ነይሩ? እዚ ሎንግ ዲስታንስ ናሽናሊዝም ንብሎ ንባዕሉ ማለት ኢኖ ሕጂ ኣብ ደገ ዘለዉ ኤርትራውያን ብከመይ ይድግፎ ነሮም እቲ ህዝቢ ከመይ ተኣሽሙ ዝብል ሕቶታት ክነልዕል ንኽእል ኢና። ሕጂ ሓደ መሰረታዊ ጉዳይ ሕጂ ኣሸጋሪ ኮይኑ ዘሎ ኮይኑ ዝስምዓኒ ኣዚ ሕጂ ምስቲ ታሪካዊ ማፃፃ ተኣሳሰረ እዚ ስርዓት መን እዩ ንዝብል ሕቶ ኤርትራ መን እያ ስርዓትን እዚ ኤርትራ እታ ኤርትራ ሃገርና ንብላ ዘሎ ኣብ መንጎ ዘሎ ዝምድናታት ርክባትን ሕጂ ንብዙሕ ኣካል ሕብረተሰብ ናይ ኤርትራ ኣብ መንጎ እዚ ስርዓት ምሕደራ ንብሎ እሳያስን ስርዓቱን ኣብ መንጎ ሃገር ኤርትራን ዘሎ ዝምድናታትን ርክባትን ፍልያትን ኣነፂሩ ዝፈልጦ ኮይኑ ኣይስምዓንን ማለት እዩ። ስለዚ ሕጂ ነዚ ስርዓት ክትቃወም ከለካ ነዚ ስርዓት ተኪእኻ ሓደ ዲሞክራሲያዊ ስርዓት ክትቃለስ
ክትተክል ክትቃለስ ከለካ ሕጂ ነቲ ስርዓት ዘይኮነሲ ነቲ ሃገር ኤርትራ ኢኻ ትቋም ዘለካ ንልዕላውነት ናይ ኤርትራ ኢኻ ይሕሊፍካ ትብ ዘለካ ዝብል ስምዒት ኣብ ብዙሕ ኣካላት ሕብረተሰብ ናይ ኤርትራ ይስማዕ እዩ። ስለምንታይ ከምኡ ኮይኑ ዝርድኦ ሕጂ ነዚ ስርዓት ምቋምሲ ንሃገር ኤርትራ ምቋም እዩ ኢሉ ስለዝሓስብ እዩ ማለት እዩ። ስለዚ ሕጂ እቲ ታሪኮ ጉዕዞ ናይ ሰውራ ኤርትራ እሞ ንላዕላውነት ኤርትራ ዘብቅዐ ጉዕዞ ክንሪኦ ከለና ሕጂ ብዙሓት ኤርትራውያን ከም ኤርትራዊ ነብሶም ክቆፅርዋ ከለዉ ምስቲ ሰውራ ብምትእስሳር ነብሶም እዮም። ሕጂ እቲ ሎንግ ዲስታንስ ናሽናሊዝም ንብሎ ኣብ ርሑቅ ኮንካ ዋላ ኣብ ውሽጢ ሃገር ኮንካ ውን ምስቲ ሰውራ ዘለካ ዝምድና ኤርትራውነት ክበሃል ከሎ ሕጂ ምስቲ ሰውራ ዘለካ ዝምድና ንኤርትራውነት ሪፕረዘንት ወይ ከዓ ዝውክል እቲ ሰውራ እዩ ዝብል ስምዒት እዩ ነይሩ። ስለዚ ብምትእስሳር እዩ። ስለዚ ኣብ መንጎ እቲ ሰውራን ኣብ መንጎ ኤርትራን ሕጂ ዘሎ ዝምድና ርክብን ፍልልይን ሕጂ ብሰብ ማለት ብንፁር ኣይፈልዮን ነይሩ። ስለዚ ወኪል ናይ ኤርትራዊ ሃገርነት ሰውራ ኤርትራ እንድሕድካ ኣብ መጨረሻ ከዓኒ ህዝባ ግንባር ነቲ ሜዳ ኤርትራ ኣብቲ መጨረሻ 10 ዓመት ናይ ቃልሲ ዝነበረ ብሒትዎ ስለዝነበረ ሕጂ ስለዚ ንብዙሕ ሰብ ኤርትራ ማለት ህዝባ ግንባር ማለት ከዓ እቲ መሪሕነት ማለት ከዓ እሳያስ። ስለዚ ሕጂ ኣብዚ ሰዓት እዚ ዋላ ድሕር 30 ዓመት ድሕር ናፅነት ከማን ሰባት ኣብ መንጎ ስርዓተ ምሕደራን ኣብ መንጎ ሃገር ኤርትራን ዘሎ ወይ ከዓ ሃገርን ዘሎ ፍልልይን ርክብን ብንፁር ፈልዮም ስለዘይርኢ ሕጂ ንሕና ሕጂ እቲ ዝቃወም ኣካል ክቃወም ከሎ ንስርዓተ ምሕደራ ክቃወም ከሎ ንሃገረ ኤርትራ ዝቃወም መሲልዎ ኣብ ጎን እቲ ስርዓት ደው ዝብል ብዙሕ ኣካል ሕብረተሰብ ኣሎ ማለት እዩ። ስለዚ ሕጂ ሓደ እቲ ምክንያት እዚ እዩ ሕጂ እዚ ስርዓት እዚ ክሳብ ሕጂ ደጋፊ ረኺቡ ዝቕፅል ዘሎ ማለት እዩ። ብድሕሪኡ ንሱ ዝፈጠሮ መናውራታት ኣሎ ንሱ ንሃገረ ኤርትራ ውክል ጥራይ ዘይኮነስ ንሃገረ ኤርትራ ዝፈጠረ ንድሕነት ኤርትራን ቀፃልነት ንሱ ንልዕላውነት ንሱ ዝከላኸል ኮይኑ ዝስምዖ ብዙሕ ሰብ ኣሎ ካብዚ ዝብገስ ማለት እዩ። ምክንያቱ ክፈልስ ስለዘይኽእል ምሕደራ ንባዕሉ ስርዓተ ምሕደራን ሃገር ነኒበይኑ ምዃኑ ስለዘይፈልጥ ሕጂ ስለዚ ኤርትራ ክትህሉ ተኮይና ስርዓት እቲ ክህሉ ኣለዎ ኤርትራ ክትህሉ ተኮይና እሳስ ክህሉ ኣለዎ ዝብል ስምዒት ዘለዎ ብዙሕ ሰብ እዩ። እዚ ሕጂ እንታይ ማለት እዩ ካብ ኣፍሉጦም ጉዳል እዩ ማለት እዩ። ግን ነቲ ሰብ ምስቲ ጉዕዙ እተሓሽካ ትሪኦ ከለካ ከዓኒ ስለምንታይ ተዳናጊሩ ስለምንታይ ዳናገር ንዝብል ከዓኒ መልሱ ክንሪኦ ንኽእል ኢና ማለት እዩ። ስለዚ ሕጂ እቲ ካልእ ምክንያታት ስለምንታይ ደሞ ተቃውሞ ብሓደ ተጠሚሩ ዓቕሙ ዋሂዱ ንስርዓት ኣልጊሱ ኣብ መተካ ከዓ ፍትሕን ዲሞክራሲ ዘለዋ ሃገር ክተክል ዘይከኣለ ዝብል ሕጂ ሓደ ካብቲ ምክንያት እዚ ሕጂ ንክጥርነፍ ሓደ እውን ድጋፍ እውን የድለዩ ናይ ህዚ ድጋፍ የድለዩ ብብዝሒ ማለት እዩ። ዋላ ትዝቃለ ዘለውን ንፁር ሕጂ ንምሳሌ ብዙሕ ይለዓል እዩ ብዛዕባ ናይ ደም ሕቶ ክለዓል ከሎ ብዛዕባ ሕጂ ዘሎ ኩነታት ኣብ ኢትዮጵያ ዘሎ ኩነታት ክለዓል ከሎ ሕጂ ብዙሕ ሰብ ምስቲ ልዕላውነ ናይ ኤርትራ ተኣሳሲሩ ሕጂ ናብቲ ስርዓት ትፅጋዕ እውን ትርኢ ኢኻ እቲ ስርዓት መናውራ ይፈጥሮ ናይ ደም ሕቶ ኣሎ ይብል ወይ ካልእ መናውራታት ትፈጥር ሕጂ እቲ ሰብ ከዓኒ ነቲ ስርዓት ትድግፈሉ ባይታ ወይ ከዓ ነቲ ስርዓት ክድግፍ ከዓ ይፍትን ማለት እዩ። ስለምንታይ ሕጂ ናብ ከምኡ ኮንፊዥን ዝኸ እቲ ቀንዲ ፀላኢ ናይ ህዝቢ ኤርትራን ሃገረ ኤርትራን እሳያስን ስርዓትን ከንሶም ሕጂ ብዝኾነ ምክንያታት ነዚ ስርዓትን ንእሳያስን ትድግፈሉ ዋላ ሓንቲ ምክንያት የለን ማለት እዩ። ግን ንፁር ዝኾነ ርድኢት ስለዘየለ ናበይ ይኸይድ ሓደ ነገር ክፍጠር ከሎ ሕጂ ሸተት ኢሉ ብኣያቱ ማለት እዩ። ሕጂ ነቲ ስርዓት ናብ ምድጋፍ ይኸይድ ዋላ ብዝሕጂ ቀረባ ግዜ ዝተፈጢሩ ዘሎ ኩነታት ክትሪኢ ከለካ ብዙሕ ሰብ ሕጂ ምስ ስርዓት ክፅጋዕ ዝፈተነሉ ምክንያት ኣሎ። ስለምንታይ ይኸም እንድሕር ኢልካ ሕጂ ነዚአን ኣነፂሩ ክፈልጥ ስለዘይከኣለ ወይ ከዓኒ እዚአን ፀገማት ስለ ዘለዋ ኮይኑ ዝስማዓኒ ማለት እዩ። ስለዚ ሎሚ ብዛዕባአን ክንዛረብ እንድሕር ክኢልና ዝያደ ሓደ ካብቲ ምላሽ ምክንያቱስ እንድሕርቲ ቃልሲ ሰብ ዘይደገፎ ሞት ዝርከቡ እውን ንባዕሉ ክጥርነፍ ዘይኽእል ብከምዚኦም ዓይነት ምድነጋራት እንድሕር ድኣኒ ነንበይኑ ርድኢት ሕጂ እንድሕር ፋሕ ዝብል እንድሕር ኮይኑ ሓይሉ ኣኻኺቡ ነቲ ስርዓት ከልግስ ኣይኽእልን እዩ ማለት እዩ። ስለዚ ምናልባት ኣብዚ ኣምራት እዚ ሕጂ ንፁር ርድኢት ምህላው ኣገዳሲ ክኸውን ይኽእል ስለዝብሎ ሕጂ ከም ሓደ ምክንያት ክንገልፆ ንኽእል ሕጂ እዚ ኣብ መንጎ ሃገር ኤርትራ ወይ ከዓ ሃገረ ኤርትራ ስርዓተ ምሕደራ ናይ ኤርትራ ህግደፍ ማለት እዩ ንህዝቢ ኤርትራ ዘሎ ርክብን ፍልልይን ብንፁር
ክንርድኦ ንድሕር ዳኣ ክኢልና ምናልባት ነቲ ተፈጢሩ ዘሎ ማለሲ እቲ ኣፍልጦ ጎዲሉ ዘሎ ተሃጓፋት ክምላእ ይከኣል እዩ ዝብል እምነት ኣለኒ ማለት እዩ። ስለዚ ነዚ ንምርዳእ ሕጂ ክንጅምሮ ዘለና ሃገር እንታይ ማለት እዩ ዝብል ሕቶ መሰረት ኤርትራዊ ሃገርነት እንታይ እዩ ሃገር ከ እንታይ ማለት እዩ ዝብል ሕቶ ምርኣይ እሞ ናብቶም ፍልልያትን ርክባትን ኣብ መንጎ መንግስቲ ንብሎ ብልምዲ መንግስቲ ዝበሃል ኣሎ ማለት መንግስቲ መንግስቲ ኢና ንብሎ ነስርዓት ምሕደራ ይኹን ነቲ ሃገር እውን ስቴት ኤንድ ጋቨርንመንት ዝብል ሕጂ ብእንግሊዝኛ ንፁር ብትግርኛ ግን መንግስቲ መንግስቲ ዝበሃል ሕጂ ትሰብ ሕጂ ክልት እዳናግሮ እዩ። ስለዚ ንስርዓት ምሕደራ ንእሳያስን ስርዓትን ምድቋም ማለት ስቴት ኦፍ ኤሪትሪያ ምቋም ማለት ገር ዝወስዶ ብዙሕ ሰብ ስለ ዘሎ ትፍልል ርክባት እንታይ መስል ብዛዕባ እዚ ምርኣይ ከዓኒ ኣገዳሲ እዩ። ስለዚ ሕጂ እታ ናይ መጀመርያ ክንነፅራ ዘለና ሕጂ ሃገር ወይ ከዓ ሃገርነት እንታይ ማለት እዩ ዝብል ሕቶ ምምላስ ማለት እዩ። ሕጂ ብጣዕሚ ኣገዳሲ ሕቶ እዩ እዚ ሕጂ እንታይ ሃገር እንታይ ሃገር ንዓኻ ክትብሎ ከለካ ሓደ ሰብ እንታይ ስምዒታት ወይ ከዓ እንታይ ርድኢት ይህልዎ ዝብል ሕጂ። ስለዚ ሕጂ እቲ ሃገር ንብሎ ወይ ከዓ ሃገርነት ንብሎ ሕጂ ነዞም ኣብ ኤርትራ ዘለዎ ሂዛ ብዛዕባ ኤርትራ ንዛረብ ስለ ዘለና ማለት እዩ ነው። ስለዚ ሕጂ ሕብረተሰብ ኤርትራ ኣብዝሓ ሕብረተሰብ እዩ ብዝተፈላለየ ረቑሒታት ክትገልፆ ትኽእል ኢኻ። ማሕበራዊ ረቑሒታት ወይ ከዓ ሶሻል ማርከርስ ንብሎም ማለት እዩ ብቋንቋ ብሃይማኖት ብዓልት ብባህሊ ብካልእ ክተብሎ ትኽእል ኢኻ። ኣብዝሓ ሕብረተሰብ እዩ ብዙሕ ዓልየት ብዙሕ ቋንቋ ዝዛረብ ሕብረተሰብ እዩ። ስለዚ ነዞም ኣብ ኤርትራ ዝነብሩ ይሕዛብ ሕጂ ሃገር ክትብል ከለካ ኤርትራውነት ወይ ከዓ ኤርትራዊ ክትብል ከለካ ሕጂ ከም ሓደ ህዝቢ ስለዚ ነዞም ህዝብታት እዚኣቶም ኣብ ሓደ ከባቢ ንነብሩ ኤርትራ ትበሃል ማለት እዩ ከም ሓደ ህዝቢ ሕጂ ስምዒት ማለት እዩ ሓደ ኢና ሓደ ህዝቢ ኢና ኤርትራውያን ኢና ዝብል ስምዒት ንዕኡ ሕጂ እንታይ ማለት እዩ ከም ሓደ ህዝቢ ንዓኻ ብሓደ ዝጠምረካ ዝምድና ማለት እዩ እቲ ሃገር ክትብል ከለካ ማለት እዩ ሕጂ መንፈሳዊ እዩ ማለትሲ ስምዒት እዩ። ስለዚ ኤርትራዊ ክትብል ከለካ ሕጂ ዝጭበጥ ዘብል ነገር ኣይኮነን ሕጂ ስምዒት እዩ። ስለዚ ገሬ ኤርትራዊ ክብሎ ከለኹ ኣነ ኤርትራዊ ስ ሓደ ኢና ክብል ከለኹ ማለት እዩ። ስለዚ ሕጂ መንፈሳውን መንፈሳዊ መትከል ንምዃኑ ሓደ ክርዳኣና ኣሎ ሕጂ እዚ መንፈስን መንፈሳዊ መትከላት ስምዒት እየ ዝብል ዘለኹ ሕጂ ሓደ ኢና ሓደ ህዝቢ ኤርትራውያንና ክንብል ካበይ ዝብገስ እንታይ ምንጩ ሕጂ ኣብ ሕሉፍ ታሪክ ባይታ ዝገበረ እዩ። ስለዚ ሓደ ናይ ዝሓለፈ ታሪክ ትዝክሮታት ኣሎ ማለት እዩ። ብካልኣይ ደረጃ ከዓ ህልውውንታ እውን ይገልፅ እዩ። ስለዚ ሓደ ዓይነት ታሪክ ኣለና ወይ ከዓ ኤርትራውያን ኢና ናብ ዝብል መደምደምታ ወይ ከዓ ስምዒት ክወስደካ ዝኽእል ሕጂ ዝሓለፈ ታሪክ ንዕኡ ጉዝጓዝ ጌርካ ኣብ ሰዓት እዚ ከዓኒ ከም ኤርትራውያን ሓቢርና ንክንነብር ንድሕሪ ሕጂ ድሌትን ባህግን ኣለና ሕጂ ህልውውንታ። ስለዚ ክልተ ነገር ዘጠቃለለ እዩ ማለት እዩ። እዚ መንፈሳዊ ስምዒት ንብሎ ዘለና ክልተ ነገር፣ ሓደ ናይ ሕሉፍ ታሪክ ሓበራዊ ታሪክ። እቲ ሓበራዊ ታሪክ ክትብሎ ከለካ ሕጂ ናይ ቃልሲ ታሪክ፣ ናይ መስዋዕቲ ታሪክ ብሓደ ናይ ምጭቋን ኣብ ትሕቲ ሓደ ገዛእ ማለት እዩ ናይ ምጭቋን። ስለዚ ንዕኡ ንምብዳህ ከዓ ዝገበርካይ ቃልሲ ዝኸፈልካይ መስዋዕቲ እዚ ሕጂ ተዘክሮ እዩ ማለት እዩ። ሕጂ ብሰዓት እዚ ከዓኒ ድሕሪ ሕጂ ሓቢርካ ክትጥጥዕን ሓቢርካ ክትልምልምን ሓቢርካ ክትቅፅልን ዘለካ ናይ ሓባር ድሌት ዘጠቃለለ እዩ ሕጂ እቲ ሃገር ዝበሃል ማለት እዩ። እዚ ሕጂ ከምዚ ዓይነት ስምዒታት ናይ ሓደ ከባቢ ወይ ኣብ ሓደ ከባቢ ዝነብሩ ህዝብ ከምዚ ዓይነት ስምዒታት መንፈሳዊ ስምዒታት ከማዕብሉ ዝጀመረሉ ማለት እዩ። እዚ እውን ከም ሓደ ጭቡጥ ነገር ክወሰደሉ ዝከኣል እዚ ኣብ ጀርመን ኣብ ወስተፌልያ ዝበሃል ከተማ ኣብ ሽሕን 648 ተገብረ ስምምዒ ውዕል ወስተፌልያ ይበሃል ማለት እዩ። እዚ ሕጂ ናይ ባዕሉ ታሪክ ኣሎ። ስለዚ ቅድሚኡ ኣብ ኣውሮጳ ዝነበረ ናይ ሃይማኖት ውግዓት ዝነበረ ካልእ። ስለዚ ኣብ ውሽጣዊ ጉዳይና ንሕደና ንተኣታቶ እሱ ምስ ሃይማኖት ተተሓዘ ነገር ስለ ዝነበረ ናይ ሓደ ከባቢ እንታይ ዓይነት ሃይማኖት ይክተል ዝብል ሕጂ ናይቲ ከባቢ ዘሎ ምሕዳር ሓላፍነት እዩ ወይ ከዓ መሰል እዩ። ስለዚ ናይ ሮማ ካቶሊክ ቤተክርስትያን ኣይኮነን ክውስነሉ ዝብል ይትስምምዕ ነይሩ። ሕጂ ከም ኣምር እዚ ሕጂ ኣብ ሓደ ከባቢ ዘለዉ ህዛብ ውሽጣዊ ጉዳዮም ንክገብሩ ናቶም መሰል እዩ
ንሕና ተማ ካብኦም ወፃዕ ዘለና ኣብ ውሽጢ ኣብ ጉዳይ ማይና ኣቱን ዝብል ከም ኣምር ተጀመረሉ ማለት እዩ። ብድሕሪኡ እቲ ከምዚ ዓይነት ተሓሳስባ ኣብ ኣውሮጳ ምስማዕ በላይ ካብ ኣውሮጳ ወፂኢካ ናብ ካልኦት ሃገራት ከይዱ። ስለዚ ከመተሓሳስባ ሕጂ ሓደ ከባቢ ዝነብሩ ህዛብ ስለዚ ልዕላውነት ዝብል ንባዕሉ ማለት እዩ ውሽጣዊ ጉዳዮም ንክገብሩ ናቶም መሰል እዩ። ኣብ ናይ ካልኦት ውሽጣዊ ጉዳይ ክኣቱ መሰል የብሎምን። ስለዚ ኣብ ነንሕድኡ ሕጂ ዘሎ ዝምድናታት ወይ ከዓኒ ዲፕሎማስያዊ ርክባት እዩ ሕጂ እቲ ልዕላውነት ዝበሃል። ስለዚ እታ መሰረት ናይ ልዕላውነት ትበሃል ሕጂ እዛ ስምምዕ እዚኣ እዛ ኦስተቪልያ ትበሃል ስምምዕ ኣብ 1648 ዝገብረት ማለት እያ። ድሕሪ ናይ 30 ዓመታት ውግእ ኣድማይ ዝኮነ ውግእ ኣብ ኣውሮጳ ዳርጋ 20% ናይ ጀርመን ህዝቢ ሽዑ ጠፍኡ 8 ሚልዮን ዝኸውን ህዝቢ መይቲ እዩ ኣብ ውሽጢ 30 ዓመት ውግእ ማለት እዩ። ብድሕሪ እዩ በዚ ተሰማሚዖም እሱ ከዓ ከም መበገስ ኮይኑ ነዚ ሕጂ ነዛ ንፈልጣ ዘለና ዓለም ነዛ ሕጂ ዘላታ ኣብ ሃገራት ተኸፋፈነት ኣብ መንጎኦን ዘሎ ዝምድናታት መበገስ ዝኸውን እዙ ማለት እዩ። ብሕልፊ ናባና ክንመፅእ እንድሕዳ ኮይና ግን እዚ ኣምር እዙ ማለት እዩ እዚ ኔሽን ስቴት ወይ ከዓ ሃገርነት ዝብል ኣብ ኣፍሪቃ ናይ መግዛእቲ ውፅኢት እዩ። ኣውሮጳውያን ኣፍሪቃ ምስ ጎዛ ዘይዋ ካብ እቲ ናይ በርሊን ስምምዕ ዝበሃል ማለት እዩ ኣብ 1884-85 ስክራምፕል ፎር ኣፍሪካ ዝበሃል ማለት እዩ። ስለዚ ኣብኡ ተሰማሚዖም ኣብዚኣ ኣሎ ኣፍሪቃ ትበሃል ሓንቲ ክፍሊ ዓለም ከይድና ንመቐላ እዮም ተባሂሎም ክንመቐላ ከለና ከዓ ንሕድና ከይንበኣስ ኢሎም ተዋዒሎም ተሰማሚዖም ኣብ 1914 ቀዳማይ ውግእ ዓለም ክጅመር ከሎ ኣፍሪቃ ኣብ መንጎዞም ሃገራት ናይ ኣውሮጳ ሃገራት ተኸፋፊላ ማለት እዩ። ስለዚ ቅድሚ ናይ ኣውሮጳ መግዛዕት ኣብ ኣፍሪቃ ምውፅኦ ኣብ ኣፍሪቃ 10,000 ከምዚ መንግስቲ መልክዕ ተደኮና ከባቢታት ነይረን ማለት እዩ። 10,000 ፖሊቲ ይበሃል ማለት እዩ። ስለዚ ምምሕዳራዊ ቅርፂ ሕጁ ሕጂ ነዚአን ሕጂ ናብዘን 50 ገለን ዘሎ ሃገራት ሕጂ ተኸፋፊሎም ተባቂሎምን ማለት እዩ። ብድሕሪ እዩ ናይ ኣፍሪቃ ሃገራት ናፃ ክወፃእ ከለዋ ነዚ ቅርፂ እዚ ወይ ከዓ ነቲ ዶባት እቲ ሒጀን እየን ሕጂ ዝመፃ። ስለዚ ሕጂ እቲ ኔሽን ስቴት ዝበሃል ወይ ሃገርነት ኣብ ኣፍሪቃ መግዛዕቲ ናይ ኣውሮጳ መግዛዕቲ መሰረት ዝገበረ ማለት እዩ። ስለዚ ኤርትራ ከዓኒ ኣብ ትሕቲ ጥልያን ብድሕሪኡ እንግሊዝ ብድሕሪኡ ዝቐፀለ ማለት እዩ። ግን እቲ ብሓፈሽኡ ግን ከም ኣምር እዚ ሃገርነት ዝበሃል መበገሱ እዩ እዚ እዩ ማለት እዩ። ስለዚ ኣብ ኤርትራ ከዓ ልክዕ ከምቲ ናይ ካልኦት ኣፍሪቃ ሃገራት ምስ ናይ መግዛእቲ ውዕል ተተሓሓዘ እዩ። ስለዚ እቲ ቅርፂ እቲ ወሰናስን ናይቲ ዶማት ንሱ እዩ። ቶም ኣብኣ ዝነብሩ ህዛብ ግን ሕጂ እቲ ሃገርነት ዝበሃል ሕጂ ኣብኣ ማለት ኣብዛ ኣብ ኤርትራ ትበሃል ዘላ ሃገር ኣብኣ ስለ ዘለዉ ጥራይ ኣይኮነን ሕጂ እቲ ሃገርነት ንብሎ ዘለና ሕጂ እዞም የህዛብ ፅኦም ሕጂ ብሓባር ዝሕልፍዎ ታሪክ እዩ። ሕጂ እዚ ስምዒት እዚ ንሕና ኤርትራውያን ኢና ዝብል ስምዒት። ስለዚ እቲ ናይ ሓባር ታሪክ ንብሎ ዘለና ሕጂ ከዓ ብሓባር ናይ ምንባር ድልየት እዩ። ግን ብሓባር ተጠሚሮም ኣብ ሓደ ከባቢ ኣብ ትሕቲ ሓደ ምምሕዳር ተጠሚሮም እዚ ዓይነት ስምዒታት ንክምዕብሉ ዝገበሮም ግን እቲ ናይ መግዛዕቲ ምዃኑ። ስለዚ ካብኡ ተበገሰ እዩ እቲ ናህና ከዓ ድሓር እውን ቀፂሉ እዩ። ኣብ ግዜ ሰውራ ዝነበረ ህዝቢ ኤርትራ ብሓባር ተቃልሹ ናይ ሓባር መስዋዕቲ ኮፊሉ እዚ ኩሉ መሰረት ናይ ኤርትራውነት እዩ ማለት እዩ። ሕጂ ምዚ ተሓዘ እንታይ መስለካ ገበ ሕጂ እቲ ምንጭ ብዙሕ ግዜ ሰብ ዝዳናገረሉ ወይ ከዓ ዝጋገየ ነገር ኣሎ ምንጭ ሃገርነት እንታይ ዝብል ክንሪኦ ከለና እዚ ሕጂ ክገልፆ ፅናሕኹ ኮይኑ ግን ተፈላለየ ርእቶ ከዓ ይመፅእ ማለት እዩ። ስለዚ ሕጂ ክነዝተባሃለሉ ዘለና እንታይ እዩ ልዕላውነት ወይ ከዓ ሃገራውነት ኤርትራውነት ክንብል ከለና ማለት እዩ ሕጂ ምስ ልዕላውነት ተኣሳሰሩ ምኳኑ። ሕጂ ብዙሕ ግዜ ሰብ ሕጂ ኣብ ኤርትራ ትበሃል ከባቢ ኣብ ዓዲ ክስቶ ስለተወለድኩ ኣነ ኤርትራዊ እየ ኢሉ ክሓስብ ይኽእል ሓደ ሰብ ሓደ ኤርትራዊ ማለት እዩ። ግን እቲ ኤርትራዊ ዝገብሮ እዚ ዝበልና የጉዕዘ እዩ ማለት እዩ። ኣብኡ ስለተወልደ ኣይኮነን ሕጂ ኤርትራዊ ዝኸውን ምስ ልዕላውነት ኤርትራ ልዕላውነት እንተዘይህልዋን ሮብሰዓሲ ኣነ ኤርትራዊ ክትብላይ ትኽእል ኒኻ። ምክንያቱ ኤርትራዊ ዝበሃል ሕጂ ምስ ልዕላው ተኣሳሰረ ምኳኑ ክርዳኣና ኣለዎ ማለት እዩ። ሕጂ ብዙሕ ሰብ ኣብዚ ክጋገ ትርኢ ኢኻ ማለት እዩ። ሕጂ እቲ ምንጪ ሃገርነት ኣብ ክልተ እዩ ዝኽፈል፣ ክልተ ተሓሳስባታት ኣሎ።
ትክልተ ተሓሳስባት ሓደ እንታይ እዩ ሲቪክ ሃገርነት ንብሎ ኮይኑ ሲቪክ ኔሽንሁድ ዝበሃል ማለት እዩ ሕጂ ቴሪቶሪ መሰረት ዝገበረ ማለት እዩ ወይ ሓደ ከባቢ መሰረት ዝገበረ ማለት እዩ ሕጂ እንታይ ማለት እዩ ኣብ ሓደ ከባቢ ዋላ ናይ ኤርትራ ብጂኦግራፊ ኣቀማምጣ ኣቀራርፃ መንርኣያ ንውሰዳ ኣብዛ ከባቢ እዚኣ ትነብሩ ይሕዛብ ከምቲ ዓንተ ዘልኩ ኣብዛሓ ሕብረተሰብ ኤርትራዊ ኢልናዮ ንዲና ሕጂ መበቀሎም ብዘየገድስ ዓነቶም ብዘየገድስ ቋንቋም ብዘየገድስ ኣብዛ ከባቢ እዚኣ ዝነብሩ ይሕዛብ ተጠርኒፎም ሓንቲ ሃገር የቕሙ እዚ ዓይነት ኣቃወማ ሃገር ሲቪክ ሃገርነት ይበሃል ማለት እዩ ሕጂ ከባብያዊ ሃገርነት ይበሃል ሕጂ ዘይግነት ዘይግነት ማለት ብዙሕ ግዜ ሰብ ኣብዚ እውን ይሕጋገ ትርኢኻ ዘይግነት ማለት ሕጂ ናይ ሓደ ሰብ ናይ ሓደ ውልቀ ሰብ ምስቲ ሃገር ማለት ስቴት እዩ ዝበሃል ማለት ብእንግሊዝኛ ወይ ዳውላ ይለየ ኣለኹም እዚ ዳሕራይ ክመፅ ዘለዎ ሕጋዊ ዝምድና እዩ ዘይግነት ዝበሃል ስለዚ እቲ ዘይግነት ሕጂ ክልተ ነገር ይሕዚ መሰልን ግዴታ ከም ዜጋ እንታይ መሰል ኣለካ እንታይ ግዴታ ኣለካ ብሕጊ ዝድንገግ ማለት እዩ ሕጂ ዜግነት ኤርትራዊ ዜግነት ሕጂ ሲቪክ ሃገርነት ንሕዳ ኮይኑ ብምንታይ እዩ ዝውሰን ብሕጊ እዩ ዝውሰን ንስኻ ኤርትራዊ ድሃ ኤርትራውን ብሕጊ እዩ ዝውሰን ኣነ እዚ ቋንቋ እዚ ስለ ዝዛረብ ወይ ከዓ ከምዚ ዓይነት መወቀል ስለ ዘለኒ ኤርትራዊ እየ ክትብል ኣይትኽእልን ኢኻ ማለት እዩ ስለዚ ዜግነት ብሕጊ ይውሰን ኣብዚ ከምዚ ማለት እዩ እቲ ካልኣይ ኤትኒካዊ ሃገርነት ኤትኒክ ኔሽንሁድ ዝበሃል እዩ እዚ ሕጂ ሓደ ዓይነት ባህሪ ዘለዎ ኤትኒካዊ ባህሪ ማለት ሕጂ ቋንቋ ወይ ዓሌት ወይ ባህሊ ወይ ሃይማኖት ካልኦት ማለት እዩ ማሕበራዊ ረቋሒታት ዝበልና ሶሻል ማርከርስ ሕጂ ሓደ ዓይነት ሶሻል ማርከርስ ወይ ከዓኒ ባህሪ ዘለዎም ይህዛብ ሃገር ይቑሙ እዩ ዝብል ማለት እዚ ሕጂ ስለዚ ሕጂ ብትውልድ ሓደ ዓይነት ዝኾኑ ክእሉ እዮም ብቋንቋ ሓደ ዓይነት ክኾኑ ክእሉ እዮም ብባህሊ ሓደ ዓይነት ብሃይማኖት ሓደ ዓይነት ክኾኑ ክእሉ እዮም ስለዚ ሕጂ ናይ ሃገርነት ምንጪ ኤትኒካዊ ባህሪ እዩ ዝብል ተተሓሳስባ ማለት እዩ ስለዚ ሕጂ ኣብዚ ዜግነት ብትውልድ ይውሰን ማለት እዩ ስለዚ ነቲ ሃገር ብቋንቋ እንድሕር ኮይኑ ወይ ብዓለት እንድሕር ዳ ኮይኑ ካብቲ ዓለት እቲ ክትውለድ ኣለካ ዜጋ ናይቲ ሃገር እቲኣ ክትከውን እንድሕር ኮንካ እቲ ቋንቋቲ ክትዛረብ ኣለካ ዜጋ ናይቲ ሃገር እቲኣ ክትከውን እንድሕር ዳ ኮንካ ማለት እዩ ሕጂ እንታይ እዩ እቲ ምንጪ ሃገርነት ሕጂ ኢልና እንድሕር ርኢና ሕጂ ዓሌት ድንድሕር ኢልና ዓሌት ኣይኮነን ነዘን ዘለዋ ሃገራት ኣብ ዓለም ምንጪ ሃገርነት እንድሕር ዳኣ ክትርኢ ኮንካ ሕጂ እቲ ዓለት ኣይኮነን ዓለት መሰረት ዝገበረ ኣይኮነን ምናልባት ብኡ ደረጃ ክትሪኦ ንድሕርዳ ኮንካ ሓደ ዓይነት ዓሌት ኮይኖም ሃገር ዘቕሙ ንድሕር ኣሎ ኮይኖም ብጣዕሚ ውሑዳት እዮም ኣለው ውን ክትብል ትኽእለሉ እውን የለን ማለት እዩ ምናልባት ሕጂ ዘን ዓበይቲ ዓድታት ዘለዋ ኣብ ዓለምና ከምኡ ክመስለካ ክእል እዩ ፈረንሳይ ክትብሎ ከለካሲ ሕጂ ፈረንሳዊ ሕጂ ሓደ ዓይነት ዓሌት ክመስለና ክእል እዩ ከምኡ ይኮነን ሕጂ ንምሳሌ ንፈረንሳይ እንድሕር ወሲድካ ሕጂ ሰልቲክ ዝበሃሉ ኣለው እቲ ብዓሌቶም ሕጂ ኤብሪክ ዝበሃል ኣለው ጀርመኒክ ዝበሃል ኣለው ሕጂ ፈረንሳይ ክትብሎ ከለካ ሰልቲክ ክኸውን ክእል ኤብሪክ ክኸውን ክእል ጀርመኒክ ክኸውን ክእል ግን ፈረንሳዊ ኢካ ትብሎ ማለት እዩ ስለዚ ንፈረንሳይ ዘቆመ ሕጂ ሓደ ዓሌት ዘይኮኑ ዝተፈላለዩ ዓሌታት እዮም ጀርመን እንድሕር ወሲድካ ኹም ጀርመኒክ ዝበሃሉ ኣለው ዓሌት ኣለው ሰልቲክ ስላቭስ ዝበሃሉ ኣለው ጣልያን እንድሕር ወሲድካ ጎልስ ግሪክስ ካልኦት ብዙሓት ዓሌታት ኣለው ብጥልያን ማለት ጥልያን ግን ይመስለና ከምኡ ከዓ እንግሊዝ ድሕሪ ክስድካ ሕጂ ሰልቲክን ጀርመኒክን ዝበሃሉ ዓሌታት ኣለው ስለዚ ዓሌት መሰረት ናይ ዘመናውያን ሃገራት ኣይኮነን ክኸውን ኣይክእልን ማለት እዩ ቋንቋ እንድሕር ወሲድና እውን ልክዖም ሓደ ዓይነት ቋንቋ ዝዛረቡ ሓደ ዓይነት ሃገር ቁሙ ማለት ኣይኮነን ወይ ከዓ ቋንቋ መበገሲ ወይ ከዓ መሰረት ናይ ሃገርነት ክኸውን ኣይክእልን በዚ ዘዛ ዘለ ናይ ዓለም ማለት እዩ ምክንያቱ ዝተፈላለየ ቋንቋ ኣብ ሓደ ሃገር ይዝረብ እዩ ስለዚ ዝተፈላለየ ቋንቋ ዝዛረቡ የህዛብ ስለ ዘለዉ ሓደ ሃገር ክቁሙ ይኽእሉን እዮም ናብ ዝብል መደምደምታ ክትከይድ ኣይትኽእልን ኢኻ ማለት እዩ ወይ ከዓ ሓደ ዓይነት ቋንቋ ስለ ዝዛረቡ ሓደ ዓይነት ሃገር ክቁሙ ኣለዎም ዝብል ሕጂ ኣብዚ ከባቢና ዘሎ ሕጂ ትግርኛ ስለ ዝዛረብ ምስቶም ኣብ ትካል ዘሎ ትግርኛ ዓፋር ዝዛረብ ምስ ተካልኦ ዘሎ ብሓደ ኮይኖም ሃገር ቁሙ ዝብሉ ሕጂ እዚ ከምዚ ዓይነት ምጉፅ ሕጂ ተኣሽሙ ይኮነ መሰረት የብሉን ማለት እዩ ስለዚ
ለምሳሌ እንግሊዘኛ ዛረቡ አሜሪካ እንግሊዝ አለው ስፓኒሽ ዛረቡ ስፔን ባዓብዩ ሎ ተና ላቲን አሜሪካ ሀገር አንድ ህርወሲድ ከማለት ዩ ካልኦቱን ሀገራት ናብዓል ስዊዘርላንድ ህርወሲድካ ሰለስተ ርባዕተ ቋንቋ ይዝራ ግን ሓንቲ ሃገር እያ ማለት እዩ ስለዚ ቋንቋ መበገሲ ሃገርነት ክኸውን ኣይኽእልን እዩ ማለት እዩ ሃይማኖት ልቃኸሙ ሓደ ዓይና ሃይማኖት ስለ ዘሎ ሃገር ትከውን ኣለካ ማለት ኣይኮነ ካ ሃገር ትከውን ስዚ ሓደ ዓይነት ሃይማኖት ክህልወካ ኣለዎ ማለት ኣይኮነ ሃይማኖት ናይ ግሊ ሃገር ግን ናይ ሓባር እንደኾነሉ ዝኸይድ ዘሎ እዩ ስለዚ ሓደ ሃገር ብዙሓት ሃይማኖት ክህሉ ይኽእሉ እዮም ማለት እዩ ስለዚ ወይ ከዓ ሓደ ዓይነት ሃይማኖት ስለ ዘለካስ ንወይንካ ተፈሊሐ ሃገር ክትቆም ኣለካ ዝብል ሕቶ ወይ ከዓ ርእቶ ክህሉ ይኽእልኒ መሰረት ኮይኑ ይፈልጥኒ ማለት እዩ እቲ ብራብዓይ ደረጃ ናይ ሓባር ታሪክ እዚ ኮመን ሄሪቴጅ ንብሎ እዩ ገር ኮመን ሄሪቴጅ ዓንተዎ ክብሎ ፅናሕኹ እዩ ሕጂ ምድግጋም ከይኹን ናይ ሓባር ታሪክ ሕጂ እቲ ናይ ሓባር ታሪክ ኣብ ምንታይ መሰረት ዝገበረ እዩ ናይ ሓባር ተዘክሮ ኤርትራዊ እየ ስለዚ ኤርትራዊ ክብለካ ዝኽኣለ ዝሓለፈ ዝገበርካዮ ቃልሲ ስለዚ እዚ ኣብ ኤርትራ ዘሎ ህዝቢ ብሓባር ኮይኑ ኣንፃር ባዕዳውያን ተቃሊሱ ክንጠቕሶ ንኽእል ኢና ብዝርዝሩ ንድሕር ኣምፂኻ ማለት እዩ ስለዚ ሕጂ ናይ ሓባር መስዋዕቲ ክፍሉ ስለዚ ናይ ሓባር ተዝክሮ ኣለዎ ስለዚ እቲ ንሕና ከም ህዝቢ ሓደ ኢና እዚ ከምዚ ገመድ ጠምረካ ማለት እዩ ብሓደ ገር ጠምረካ ትመጥመር ገመድ ሕጂ እቲ ተዘክሮ እዩ ማለት እዩ እዚ ናይ ሓባር ቃልሲ ስለዚ ኣብ ኤርትራ ከዓ እዚ መኣስ ዝያዳ ዓኺቡ ኣብ ግዜ መግዛዕቲ ዝነበረ ንፃር መግዛዕቲ ተግብሪ ቃልሲ ዘይኮነ ኣብ ግዜ ሰውራ እውን ማለት እዩ ካብ ኩሉ ኩርናዓት ናይ ኤርትራ ብሓደ ጉድጓድ ተቐብረ ብሓደ መስዋዕቲ ዝኸፈለ ስለዚ እዚ ሕጂ ትሕሉፍ ታሪክ ንብሎ ማለት እዩ ህልው ውንታ ከዓኒ እዚ ኣብ ኤርትራ ዘሎ ህዝቢ ወይ ከዓ ዘለዉ ህዛብ ብሓደ ኮይኖም ፍትሓዊትን ዲሞክራስያትን ዝኾነ ሃገር ተኽኢሎም ሃገሮም ክማዕብሉን ኣብ ሃገሮም ብሰላም ንኸብሩ ዝደለዎም ድዕፀፍ ድሌት ውንታ ማለት እዩ ህልው ውንታ እዚኡ ሕጂ መሰረት ናይ ኤርትራ ሃገርነት ስለዚ እቲ ምንጪ ሃገርነት ናይ ኤርትራ ኤትኒክ ናሽናሊዝም ዘይኮነ ሲቪክ ናሽናሊዝም ኮይኑ ወይ ከዓ ሲቪካዊ ሃገርነት ኮይኑ ኣብ ሕልፍ ታሪክን ኣብ ህልው ውንታን መሰረት ዝገበረ እዩ ማለት እዩ ስለዚ እቲ ዓንተቦ ክንጥቕሶ ዝፀናሕና ማለት እዩ ስለዚ እዚ ምዃኑ ምርዳእ ኣገዳሲ እዩ ስለዚ ሕጂ ብዙሕ ግዜ ዝለዓሉ ሕቶታት ኣለው ኤርትራውነት ዜግነት እምበር መንነት ኣይኮነን ክብሉ ዝደልዩ ትሰሚዒኻ ማለት እዩ ስለዚ እዚ መሰረታዊ ሓቂ እዚ ምርዳእ ኣገዳሲ እዩ ስለዚ ምንጪ ሃገርነት ኤርትራዊ ሃገርነት ናይ ሕሉፍ ታሪክ ናይ መስዋእትነት ናይ ቃልሲ ናይ ሓቢርካ ምስቃይ መሰረት ዝገበረ ኣብ ህልው ውንታ ንድሕሪ ሕጂ ሓቢርካ ክትነብር ዘለካ ድልየት መሰረት ዝገበረ ምዃኑ ኤርትራዊ ክርዳእ ኣገዳሲ እዩ ማለት እዩ ስለዚ ብመሰረቱ ከምቲ ክበሃል ፀንሐ ማለት እዩ እዚአን ሕጂ ብትኽክል ማለት እቲ ኤርትራዊ ከስምረለን ዝግብኦ ነገራት እየን ማለት እዩ ብዙሕ ግዜ በቃ ኤርትራ ሃገር ክኸውን ኣይትኽእልን እያ ኢሎም እውን ዝዛረቡ ናይ ትርእኒ ኢኻ ምክንያቱ እተን ተፈላለዩ ዓሌታት ማለት ዘለዎን ዝምድና ካልእ በቃ ገለ ከምኡ ብዙሕ ገሊኦም ከዓኒ ምስ ናይ ጎረቤት ዘሎ ሃገር ካልእ ሓደ ዓይነት ቋንቋ ሓደ ገለ ዝዛረብ ካዓ ምስኡ ክጠምርዎ ገለ መለገለ ዝፍትን ኣሎ ግን ካብዚ መሰረታዊ ሓቂ እዚ ሕጂ ዝወፀ ዝተሓሳስባታት እዚ ስለዚ ናብ ፀገም ይከዓ ዝወስደካ ማለት እዩ ናብኡ ገፅካ እንዳርዳዕ ከይድካ ማለት እዩ ሕጂ ግን ስለምንታይ እዩ ሕጂ ናብ ከምኡ ዝኸይድ እንድሕር ኢልና ነዚ መሰረታዊ ሓቂ እዚ ሕጂ ጥሒሹ ካልእ ኣተሓሳስባ ሕጂ ዘማዕብል እንታይ እዩ ከምቲ ዓንተበ ዝበልናዮ ሃገር ዝብል ሕቶ ወይ ከዓ ማለት እታ ሃገር ንብላስ ሃገር ኤርትራ ንብላ ማለት እዩ ና ሕጂ ኣብ መንጎ ሃገር ኤርትራን ስርዓት ምሕደራ ኤርትራን ኣብ ህዝቢ ኤርትራ ኣብዚ ሰለስተ ኣምራት እዚ ዘሎ ሕጂ ዝምድና ርክብን ፍልልይን ብትኽክል ክርዳኣና ኣለዎ ምክንያቱ እቲ ዓንተቦ ክትገልፆ ፀንሕካ ገረ ኣብዚዩ ሕጂ ትፀገም ዝመፅ ማለት እዩ ነዚ ስርዓት ኣብ ኤርትራ ዘሎ ሕጂ ሃገር ኤርትራን እዚ ስርዓትን ከም ሓደ ገሮም ዝወስዱ ኣለዉ ማለት እዩ ስለዚ ነቲ ስርዓት ትቃወም ከለካ ንሃገር ኤርትራ ትቃወም ኣለካ ዝብሉካ ማለት እዩ ሕጂ ናይ ብልቦም ከምኡ
قصلهم قالوا حتي نرعيو بحلفي تقرني اعتذار يا دكتور واه ابزياسي واه نالبات كل تنغير يزلو واه نت سرعات مقوام مالت نهاجر مقوام زوسدو كساب دغفتلو واه نت هاجر بمسرته تسرعات فطرا هاجر يا زي ايتلينا ني ازبل خالو مالتي بتخال شنخ واه عبد خلتيو يا يرداني اذا عين السنه موغوت سنه موغوتاو يكون واه ناي غليو بمحير دنقرن خاون خليو ناي غلي خا ني بوليتيكا وشفت خاون خليو منالبات جن انكون مجمران اتزول سرعات ناي مجمرا ناي مجمرا هاجر ارترا منغست بمخانو دو اذا عين الطريق فطر كيلو يخلي لنا نحسب نخل واه حتي حدا نسوت تتقل تفطر تاع مسلكا تناي مجمريا كحد سلا زخونه خاني حتي تناي مجمريا تمكرو بتعمى قداسي معناتي كما قطامي حزب ارترا حد حساد سب حساد سرعه سلا زقطو ما حتي ابز حتي تقم ودي وزلو حتي نسيب قالو بانصار خرنا خلينا منالبات كاب زخمتي عنا تقم زوط هاجرات نحريخه تناي مجمريا تنبر منغست وي كامرح منغستي ناتو بحري صلون هاجرات الله نمصالح حتي بتسوان عند حروسيدك بتوانا حجي يتنا مجمرة زنبرة مرحنا يتهجر بتعمي بقى بتعمي مالسي حياي زخونا سب بتعمي بقى هجرات زخونا سب سلا زنبرة حجي نصوص فوت روبايتا حجي بتوانا بي بس حلا حجي عبي عبي سلا زتنا مجمرة تمكرو بتعمي قداسي حجي حادة زل عالكيو قداسي قبرن تايو هزبير ترا حجي موادها درتي سلا زين مجمرة قزي عبتحتي بعدين جزعتي ويكام حضارة محضر سلازنة برحيتي ناي مجمرة ناي إرترا منقس زبهال زي سرعات زي حجي سلازي حجي موادا درون يقولون مسمن كتوادا درو كاب كستحيش كاب كستحيش كتولو سلازي حقر مخانسي مو خمتي تسرعات كعني أو أخي أي خددي مخنياتوس نحنا بقى نحنا العلاوناتنا قوصدو دوليو حيل تاتالو هزبي إرترا العلاوناتكا قوصديوم أمريكا بزي تمسألكا بزي كيب أدنك مكا بزي ندابلغ عانة هزبين دفارها رحي أمو نعمي جمرة تومكروس اللزخونة حجي إتي موادادر سلزي بلو إزي سرعة زبلدو اللس حسوتيو كوو خوونا يغلينيو إيلي حجي ون نتي حسوتات نايت سرعتون كقط منلو زيك على حدا مخنحسات نسيو زتبلا زل الغامة نتي كم ما قط عمقن عن تقار هزب الزغونة نهزب زتفن العلاونة زتفن سرعة محضرة نايمة جمّر يا سرعة محضرة بيرها سنة تتخلى تي قالسي درب عصف تقبرو نسيو معنتي نهزب يخطئمن عقوني فتحو قالسي نخسلف نخطقبرو حيال تعريض حتىك نايزي خمتي عينة هوتتا نعوخ تحلف كتكلا لك حدا خاقمت عن تود والكوخ عني نوعلون تماطعطع مالتي سلازي تي تقالسي ان ايرتران نمصالي ابو غزي مغزاتي ناي ايتوبيا زنبر خنطات نحروسي الناسي مبزحتي ايرتراوي مالسي ايرتراوي ازبل مخنات تي غعزو ناي فدراسيون نوعلو ايرترا بفدراسيون مس ايتوبيا كتتاسسر كلا سلازي سي كاب ناي انجلز محدار سنه ابي تبقى محدار مالتي بالفدراسيون ابتحتي العلاونه ناي ايتوبيا مالتي نو حيت بزح حسب مازي ايتقبلو تازي ايرتراوي ايتوبيا مخناتسي ايتوبيا هوينو مالتي ابا حدا لا تسي ايتوبيا ايرتراوي زنبري ابتحتي غزات انجلز زنبري نصبحيتسي ايتوبيا هوينو مازي بزح حسب حجي ايتقبلو سلازي حجي سلازي ايتقبلو ايرتراوي كخول ويكعني تعنا إرتها تبل مالتيا نحبر جمد متحسس تقنتا نع سيمبل تخون حجي إتي إرتها ريبريزنت تقبر نجاري سلازني إرتها ريبريزنت تقبر ويك أز وكل كعني إتي صورة إنور مالتي سلازي حجي زخون إرتراوي إرتراوي مخانو زسمعوا ويكعني إرتراوي كبل زخوله مست صورة متسسار سلازي حيت تصورا نعو ايرتراي مالتي مخناتو كان تعشم يبلون سلازي حيت كنت عتوزلكو ازي كان تاي فطيرو مالتي حيت امونكو هاجر كم هاجر مالتي نو اتي اتقالسن
ዘሎ ፍልልኝ ይርክብን ሕጂ ተሓዋውሽ ማለት እዩ እቲ ስርዓት ከዓ ብመደብ ከዓ ነዚ ከዓ ዝሓዋውሰሉ ከዓ ፕሮፓጋንዳታት ከዓ ኣሎ ማለት እዩ። ስለዚ ሕጂ ማለት ኤርትራ ክትብል ከለካ ሰውራ ኤርትራ ሰውራ ኤርትራ ክትብል ከለካ መርሕነት ሰውራ ኤርትራ መርሕነት ሰውራ ኤርትራ ክትብል ከለካ ትመራ እዩ። ስለዚ ሕጂ ንሕና ንሱን በቃ ተኣሽሙ ይኸውን ማለት እዩ። ስለዚ ኣብ መንጎ ሃገርን እቲ ስርዓተ ምሕደራን ብድሕሪኡ ኤርትራ ናፃ ምስ ኮነት እውን እዚ ምትሕዋስ እዚ ሕጂ ክፀሪ ይከኣለን። ምክንያቱ ከምቲ ዝበልካዮ ንሕና ኢና ፈጢርና ንኤርትራ ንሕና ዕላምናት ኣምፂና ንሕና ኢና ተኣሽሙ ዝብል ስለዚ በቃ ገበርትን ሓደግትን ስለዝኾኑ ካልእ ከዓኒ መዋዳድር ስለዘይብሎም ሕጂ በቃ ከምዚ ሃገር ዝፈጠሩ ንሶም ተዘሎ ሃገር ጠፍእ ከምኡ ኮይኑ እዩ ዝስምዑ ትሰብ ማለት እዩ። ብትክክል ከዓኒ እቲ ስርዓተ ምሕደራን እቲ ሃገርን ነንበይኖም ምዃኑ ከዓ ዘይርድዓ ከዓ ብዙሕ ሰብ እዩ። ስለዚ እንታይ ማለት እዩ እቲ ስርዓተ ምሕደራ ዝበሎ ንሃገር ዝጠቅም እዩ። ስለዚ ካብኡ ንሱ ዝበሎ ወፃኢ እንድሕዳ ትብል ንድሕዳ ኣለካ ኮንካ ሕጂ ኣንፃር እቲ ሃገር ኢኻ ናብ ዝብል መደምደምታ ዝኸይድ ብዙሕ ሰብ እዩ ማለት እዩ። ስለዚ ሕጂ መታን ክርዳእና ብጭቡጥ እውን ኣብ ኤርትራ ዘሎ ኩነታት ስለዝኾነ ሕጂ ከም ኣምር እንታይ ማለት እዩ ሕጂ። ስለዚ ሕጂ ብትግርኛ ብሕልፊ ከዓኒ ዝያዳ ሕጂ ዝዋቃዕ እንታይ እዩ ወይ ከዓ ፀገም ዝፈጥር እንታይ እዩ? መንግስቲ መንግስቲ ኢና ንብሎ ንስርዓተ ምሕደራ መንግስቲ ነቲ ሃገር እውን መንግስቲ ነቲ ስቴት ኦፍ ኤርትራ ዝበሃል ሕጂ ብእንግሊዝኛ ንፁር እዩ ስቴት ጋቨርንመንት ዝብል ማለት እዩ። ስቴት ክትብል ከለካ ሕጂ እቲ ሃገር ዝጠቕልል እዩ ማለት እዩ። ስርዓተ ምሕደራ ግን ነቲ ስርዓተ ምሕደራ ጥራይ ዝምልከት ማለት እዩ። ስለዚ ሕጂ መታ ንፁር ክኾነልና ብዓረበኛ ዳውላ እዩ ዝበሃል ስቴት። ስለዚ ዳውላ ዝብል ቃል ምጥቃም ምናልባት ነቲ ናይ ቃላት ፀገማት ክፈትሓልና ይኽእል ይኸውን ማለት እዩ። ስለዚ ሕጂ እንታይ ደ ኣለኹ ኣብ መንጎ ዳውላ እንታይ ማለት እዩ ሕጂ ብዘልማድ ዝበሃል ስቴት ዝበሃል ማለት ወይ ከዓ መንግስቲ ዝበሃል ዝበልናዮ ማለት እዩ ስርዓተ ምሕደራ ከዓ ጋቨርንመንት ዝበሃል ማለት እዩ። ስርዓተ ምሕደራ ኢለየንኹም ጋቨርንመንት ማለት እዩ ሃገር ወይ ከዓ ህዝቢ እዚ ኔሽን ዝብል ኣብዘን ሰለስተ ኣምራት እዚኣተን ሕጂ ዘሎ ርክብን ፍልልይን ብንፁር ምርዳእ ብጣዕሚ ሓጋዚ እዩ። ስለዚ ሕጂ እስክነጀምር ስርዓተ ምሕደራ እንታይ ማለት እዩ? ብልምዲ ሕጂ መንግስቲ ንብሎ እዩ ማለት እዩ ጋቨርንመንት እዩ። ግን ሕጂ ስርዓተ ምሕደራ ሕጂ መታ ንፁር ክኾነልና ኢሳያስን ስርዓቱን ማለት እዩ ህግደፍ ናይ ህግደፍ መንግስቲ ማለት እዩ ወይ ከዓኒ ስርዓተ ምሕደራ ማለት እዩ። ሕጂ እንታይ ማለት እዩ እዚ ሕጂ? ስለዚ እዚ ሕጂ ንሓደ ሃገር ዘመሓደር ሕብረተሰብኣዊ መሳልላት እዩ። ሕጂ እቲ ጋቨርንመንት ክትብሎ ከለካ ከም ሶሻል ሃይራርኪ ምዃኑ ክርዳእና ኣለዎ። ምክንያቱስ ብጭቡጥ ዝረአ ነገር እዩ ከዓ ታሽሙ ኣብስትራክት ይኮነን። ሕጂ ማለት ንቡር መንግስቲ ወይ ከዓ ንቡር ስርዓተ ምሕደራ ኣብ ኤርትራ ነርቶ ዝኸውን ሕጂ እቲ ሰለስተ ኣካላት ናይ ስርዓተ ምሕደራ እቲ ፈፃሚ፣ ሓጋጊ፣ ፈራዲ ኣካል ዝበሃል ሕጂ ብቅርፂ ክትሪኦ ትኽእል ኢኻ። ስለዚ ብምሕዳራዊ እውን ክትሪኦ ትኽእል ኢኻ ካብ ላዕሊ ካብ ሃገር ናብ ወረዳ ናብ ኣውራጃ ካልእካል እውን ክትሪኦ ትኽእል ኢኻ ማለት እዩ። ሕጂ እዚ መሳልል እዚ ሕጂ እዚ ቅርፂ እዚ እዚ ውዳቤ እዚ እዩ። እዚ ውዳቤ እዚ ከዓኒ ንሓደ ሃገር ስራሕ ንምስራሕ ዝዋደድ ውዳቤ እዩ ማለት እዩ። ሕጂ ባህርያት ኣለዎ እዚ ሕጂ። ስለዚ ሓደ ስርዓተ ምሕደራ ወይ ከዓ ጋቨርንመንት ማለት እዩ ገበተ መሰል ምጥቃም ሓይሊ። ስለዚ ኣብታ ዝቋፃፀራ ወይ ከዓ እታ ንሱ ዘመሓድራ ከባቢ ወይ ሃገር ሓይሊ ናይ ምጥቃም መሰል ኣለዎ ከም ባህሪ ማለት እዩ። ስርዓተ ምሕደራ ክትብል ከለካ ማለት እዩ ሕጋውነት ክንብል ከለና ሕጂ በቶም ሰዓብቱ ማለት እዩ ሕጂ ለጅስቲመሲ። ግን ሕጂ እቶም ሰዓብቱ ዝህብዎ ናይ ሕጋውነት መሰል እምበር ማለት ካብ ዝኾነ ዝምንጭ ይኮነን ሕጂ። ስለዚ ሕራይ ክግዛዕ ኢልካ ንድሕርዓኒ ትግዝኦ ንድሕር ኣለካ ኮንካ ሕጂ ለጅስ ዝመስል ትህቦ ኣለካ ማለት እዩ። ቅርፂ ምዃኑ ትካላዊ ቅርፂ ምዃኑ ምርዱእ ኣገዳሲ እዩ። ስለዚ ስርዓተ ምሕደራ ክንብል ከለና ክንሪኦ ኣለና ሕጂ እቲ ቅርፂ ማለት ከምቲ ዓንተወ ዝበልኮ ምሕደራዊ ቅርፂ ድዩ ፖለቲካዊ ቅርፂ ድዩ ክንሪኦ ኣለና። ግን እዚ ሕጂ ዝቅርፂ እዚ ወይ ከዓ እዚ ውዳበ እዚ ሕጂ
ናይ ሃገር ስርዓቲ ንምፍጻም ዝዋደድ ውዳቤ ምዃኑ ምርዱ ኣገዳሲ እዩ። ምቁፃር ሓደ ከባቢ ከዓ ሓደ መሰረታዊ ባህሪ ናይ ስርዓተ ምሕደራ እዩ። ስለዚ እንታይ ማለት እዩ ሕጂ እቲ ንስኻ ተመሓድሮ ከባቢ ንዑካ ክትቋፀር ክትክእል ኣለካ። ሓደ ግዜ ኣብ ርእሰ ከተማ ኮፍ ኢሉ እቲ ከባቢታት ግን ካልኦት ሓይልታት ዝቋፀሩ ክኸውን ይኽእል እዩ። ሕጂ ከምዚ ዓይነት ስርዓተ ምሕደራ ሕጂ ድኹም ማለት እዩ። ስለዚ ነቲ ዘመሓድሮ ከባቢ ሙሉእ ምቁፅፃር ዘለዎ ወይ ከዓ ኤፌክቲቭ ኮንትሮል ዘለዎ ክኸውን ኣለዎ ማለት እዩ። ስለዚ ከም ባህሪ ስርዓተ ምሕደራ ክንብል ከልና እዚ ባህርያት እዚ ዘለዎ ማለት እዩ። ግን ሕጂ እቲ ኣገዳሲ እንታይ እዩ? እዚ ሕጂ ስርዓተ ምሕደራ ንብሎ ዘለና ምስ ሃገር ወይ ከዓ ምስቲ ዳውላ ዝበልናዮ ማለት እዩ ስቴት ወይ ከዓ ሃገረ ኤርትራ ሕጂ ሃገረ ኤርትራን ስርዓተ ምሕደራ ኤርትራን ዘሎ ዝምድና ንፍልሊ ንንታይ እዩ ኢልና ንርኢ። ሕጂ ሃገረ ኤርትራ ሕጂ ዳውላ ዝብሎ ዘለኹ መንግስቲ ወይ ከዓ እቲ መንግስቲ ዝብሎ ክንገድፎ ንኽእል ኢና፣ ምክንያቱ ዋቃዒ ስለዝኾነ ብትግርኛ ዳውላ። ስለዚ ስቴት ኦፍ ኤሪትሪያ ኤን ጋቨርንመንት ኦፍ ኤሪትሪያ ኢልካ ብእንግሊዝኛ ክትፈልዮ ትኽእል ኢኻ። ስለዚ ሕጂ ዳውላ እዚ ሕጂ ብጣዕሚ ኣገዳሲ ገሬ ኩሉ ሰብ እውን ክፈልጦ ዘሎ። ሃገር ኤርትራ ክንብል ከለና እንታይ ዝሓዘ እዩ? ሃገር ኤርትራ ክንብል ከለና ኣርባዕተ ባእታታት ዝሓዘ እዩ። ዘን ኣርባዕተ እዚአን ክህሉ ኣለዉ ሃገር ኤርትራ ክትብል ንድሕር ኮንካ ወይ ከዓ ሃገር ክትብል ንድሕር ኮንካ ዳውላ። ሕጂ ሓደ ህዝቢ ፐርማነንት ዝኾነ ህዝቢ ክህልወካ ኣሎ። ካልኣይ መሬት፣ ሳልሳይ ስርዓተ ምሕደራ ነዚ ህዝብን ነዚ መሬትን ዘመሓድር ስርዓተ ምሕደራ ከምቲ ዓንተው ዘለና ጋቨርንመንት ማለት እዩ። ስርዓተ ስራሕ ናይ ሃገር ንምስላጥ ዝዋደድ ማሕበራዊ ውዳቤ ወይ ከዓ ሶሻል ሃይራርኪ ዝበልናዮ ኢንስቲቱሽናል ስትራክቸር እዩ ማለት እዩ። ራብዓይ ልዕላውነት። እዚ ሕጂ እዘን ኣርባዕተ ባዕታታት ተሓዘ እዩ ሃገር ኤርትራ ዝበሃል። ስለዚ ሃገር ኤርትራ፣ ህዝቢ ኤርትራ፣ መሬት ኤርትራ፣ ስርዓት ምሕደራ፣ ልዕላውነት ናይ ኤርትራ። ስለዚ ልዕላውነት ዘለዎ ሃገር እዩ፣ መንግስቲ ይኮነን ወይ ከዓ እቲ ስርዓተ ምሕደራ ኣይኮነን ማለት እዩ። ሕጂ ንርአዮ ሓደ ብሓደ ስርዓተ ምሕደራ ሓደ ኣካል ናይ ዳውላ እዩ። ካብዞም ኣርባዕተ ባእታታት ዝበልናዮ ስርዓተ ምሕደራ። ስርዓተ ምሕደራ ከዓኒ ዝተፈላለዩ ክኸውን ይኽእል እዩ። ገበታዊ ክኸውን ይኽእል እዩ፣ ዲሞክራሲያዊ ክኸውን ይኽእል እዩ፣ ንጉሳዊ ክኸውን ይኽእል እዩ። ዋላ ሽፍታ ከምዝናህና እውን ሽፍታ እውን ኒሄልካ ማለት እዩ። ሕጂ እሱ ናብኡ ክንመፅ ኢና። ናይ ህዝቢ መሰሊ እንታይ ዓይነት ስርዓተ ምሕደራ የመሓድርካ ማለት እዩ። ሕጂ ሓደ ካብዞም ኣርባዕተ ባእታት ዝበልና ሓደ እዩ ማለት እዩ። ስለዚ ሕጂ ስርዓት እሳያስ ንኤርትራ ክውክል ኣይኽእልን እዩ። ስርዓት እሳያስ ንኤርትራ ክውክል ኣይኽእልን። ሃገር ኤርትራ፣ ህዝቢ ኤርትራ፣ መሬት ኤርትራ፣ ልዕላውነት ናይ ኤርትራ እውን ዝሓዘ ስለ ዝኾነ ክውክል ኣይኽእልን። ስለዚ ሕጂ ትፍልሊ ብትኽክል ንረዳእ እዮ ማለት እዩ። ስለዚ ልዕላውነት ናይ ኤርትራ እዩ፣ ህዝቢ ናይ ኤርትራ እዩ፣ መሬት ናይ ኤርትራ እዩ። ንዚ ህዝብን መሬትን እሞ ልዕላውነት ዘለዎ እቲ ልዕላውነት ከዓ ድሓር ክንዘራረበሉ ኢና ዘለዎ ከባቢ ዘመሓድር ናይ ከምቲ ዓተው ዝበልናዮ ማለት እዩ ሶሻል ሃይራርኪ ዝበልናዮ ውዳቤ። ስለዚ እንድሕር ድኣ ቅርዑ ስርዓተ ምሕደራ እንድሕር ድኣ ኮይኑ ይህልወካ ማለት እዩ። ስለዚ እቲ ሓጋጋ ኣካል፣ ፈራዳ ኣካል፣ ፈፃማ ኣካል ዝበሃሉ ብምሕደራዊ ቅርፁ ክትሪኦ ከለካ ክትዛረበሉ ትኽእል ኢካ ማለት እዩ። ሕጂ ስለዚ ስርዓተ ምሕደር ሓደ ኣካል ናይ ዳውላ ምዃኑ ወይ ከዓ ናይ ሃገር ምዃኑ ምርዳእ ኣገዳሲ እዩ። ስርዓተ ምሕደራ ከምቲ ዝበልክዎ ዓንተቦ ስራሕቲ ናይ ዳውላ ስራሕቲ ንምፍፃም ዝዋደድ ውዳቤ ምዃኑ ምርዳእ ኣገዳሲ እዩ። ዳውላ ግን ቀዋሚ እዩ። ዳውላ ቀዋሚ እዩ። ሃገር ኤርትራ ቀዋሚት እያ፣ ነባሪት እያ፣ ቀዋሚት እያ። ስርዓተ ምሕደራ ተቀያያሪ እዩ። ስርዓት እሳያስ ህግደፍ መናጢ ንዑል ጊስና ካልእ ስርዓተ ምሕደራ ኤርትራ መፅእ ይኽእል እዩ። ከምቲ ዓንተ ዝበልካዮ ናይ መጀመርያ ስርዓተ ምሕደራ ስለዝኾነ ህዝቢ ኤርትራ መዋደድርቲ እውን ስኢኑ ፀገም ኮይንዎ ዘሎ ማለት እዩ። ግን ስርዓተ ምሕደራ ክንብል ከለና ካድን መፃእኒ ቆሚ ይኮነን። ስለዚ ስርዓተ ምሕደራ ንምቅያር ኢና ሕጂ ንቃለስ ዘለና፣ ሃገር ኤርትራ ንምቅያር ኣይኮነን። ሃገር ኤርትራ ቆሚ እዩ። እዚ
እዚ ኣእምሮ እዚ ብትኽክል ክርዳእና ክኽእል ኣለዎ። ስለዚ ስርዓት ምሕደራ ንምቕያር ዝግበር ቃልሲ ኣንፃር ሃገር ክኸውን ኣይኽእልን እዩ። ሕጂ ዳውላ ሃገር ኤርትራ ንኩላና እያ ተጠቓለል፣ ንኩሉ ህዝቢ እያ ተጠቓለል። ከምቲ ዓንተ ክዘልኮ ተማር ባዕድ ኣምራት ወይ ከዓ ባእታታት ዝበልናዮ እዩ ንኩሉ እያ ተጠቓለል። ስለዚ ሕጂ ዝኾነ ሰብ ወይ ከዓ ዝኾነ ማሕበራዊ ጉጅለ ኣንፃር ዳውላ ክቃለስ ኣይኽእልን እዩ። ምክንያቱ ንዕውን ትጠቕልል ስለዝኾነ ኣንፃርካ ክትቃለስ ኣይትኽእልን ኢኻ። ኣንፃር ስርዓት ምሕደራ ኢኻ ክትቃለስ ትኽእል ማለት እዩ። ስለዚ ዜጋታት ከዓ ኣንፃር ስርዓተ ምሕደራ ናይ ምቅላስ መሰል ኣለዎም። ምክንያቱ ስርዓተ ምሕደራ ንዖም ኣይውክልን እዩ ማለት እዩ። ስለዚ ንስኻ ኣንፃር ሃገርካ ክትቃለስ ኣይትኽእልን ኢኻ። ብዙሕ ግዜ ሕጂ ኣንፃር ስርዓት ምቅላስ ንስርዓት ንክነልግስ ክንቃለስ ከለና ኣንፃር ሃገር ኤርትራ ንቃለስ ዘለና ዝመስሎ ብዙሕ ሰብ ከም ዘሎ ምርዳእ ማለት እዩ። ስለዚ ሕጂ እዚ ተወሰኑ ሰባት ስርዓተ ምሕደራ ሲ ከምቲ ዓንተ ዘለና ፈፃሚ ሓጋጋ ኣካል እቶም ኣብኡ ተሰሪዐም ዝሰርሑ ሰባት ሲ ውሕዳት እዮም ማለት እዩ። ስለዚ ነዞም ውሕዳት እዚኣቶም ዝውክል ጥራይ እዩ እምበር ንሃገር ዝውክል ከም ዘይኮነ ምርዳእ ኣገዳሲ እዩ። ከምቲ ዓንተ ዝበልኮ ዳውላ ወይ ከዓ ሃገር ኤርትራ ልዕላውነት ይውንን፣ እዚኣ ብጣዕሚ ኣገዳሲ እያ። ስርዓተ ምሕደራ ግን ልዕላውነት የብሉ። ስርዓት እሳስ ኣይኮነን ሕጂ ልዕላውነት ዘለዎ፣ ሃገር ኤርትራ እያ ልዕላውነት ዘለዎ። ሕጂ ብጣዕሚ ኣገዳሲ እዚ ሕጂ። ስለዚ ንልዕላውነት ናይ ኤርትራ ዝከላኸል ልዕላውነት በቃሱ ተዘየሎ የለን ገለ ዝበሃል ዝኩሉ ሰብ ተኣሽሙ ዝብሎ ሕጂ እዚ ጉጉይ መረዳእታ ምዃኑ ብጣዕሚ ኣገዳሲ እዩ። ስለዚ ሕጂ እንታይ ማለት እዩ? ስርዓተ ምሕደራ ስልጣን ኣብ ሕጊ ዘለዎ ሃገር ተኮይኑ ስልጣን ናይ ምምሕዳር ስልጣን ዝወስድ ካብ ህዝቢ በቲ ኮንስቲቱሽን ናይቲ ሃገር በቲ ቅዋም መሰረት ናይቲ ሃገር ካብ ህዝቢ እዩ። ስለዚ ህዝቢ እዩ ዝህብን ዝኸልእን ማለት እዩ። ስለዚ ልዕላውነት የብሉን። ስለዚ ከያዲ መፃኢ ምኳኑ ብጣዕሚ ኣገዳሲ እዩ። እዚ ዳውላ ዝበልናዮ እዚ ኣብስትራክት ወይ ከዓ ዘይጭበጥ እዩ። ከምቲ ዓንተ ዝበልናዮ መንፈስ ሃገር ዝበልና መንፈስን መንፈሳዊ መትከላትን እዩ ዝበልናዮ ማለት እዩ። ስርዓተ ምሕደራ ግን እዚ ኮንክሪት እዩ ማለት ትሪኦ ኣለካ እሳያስን ናቱ ሃሳትን እቲ ቅርፁ ዋላገሊኡ ትሪኦ ነገር እዩ ማለት እዩ። ስለዚ ሕጂ እዚ ፍልል እዚ ከም ዘሎ ብጣዕሚ ኣገዳሲ እዩ። ስርዓተ ምሕደራ ከምቲ ዓንተ ዝበልክዎ ዝተፈላለየ መልክዓት ክህሉ ይኽእል እዩ። እቲ ልዕላውነት ዝበሃል እንታይ እዩ? ሓደ ህዝቢ ውሽጣዊ ጉዳዩ ንክገብር መሰሊ እዩ ተባሂሉ ብካልኦት ሃገራት ዝወሃብ ዲፕሎማስያዊ ኣፍሉጦ እዩ። ሃገር እዩ ከዓ ዝውንኖ። ስለዚ ኤርትራ እያ ልዕላውነት ዘለዋ ማለት እዩ። ስለዚ ህዝቢ ኤርትራ ውሽጣዊ ጉዳዩ ክገብር ብከመይ ዓይነት ምሕዳር ክመሓደር እንታይ ክገብር ከም ዘለዎ ናቱ ግደ እዩ ማለት እዩ። ስለዚ ሕጂ ስርዓተ ምሕደራ ነቲ ዓንተወ ዝበልናዮ ዘመሓድር ቅርፂ ዝበልናዮ ዝተፈላለየ መልክዓት ክህልዎ ገበታዊ ክኸውን ይኽእል እዩ፣ ምልካዊ ክኸውን ይኽእል እዩ፣ ንጉሳዊ ክኸውን ይኽእል እዩ፣ ዲሞክራሲያዊ ክኸውን ይኽእል እዩ፣ ሽፍጣ ከምዚ ናይ ኤርትራ እውን ሕጂ ክኸውን ይኽእል እዩ። ሕጂ ሓላፍነት ናይ መን እዚ? ሕጂ ናይቲ ህዝቢ ኣነ ብሽፍታ ይመሓደርን እየ ኢሉ ውሽጣዊ ጉዳይ ክገብር ነቲ ምሕዳር ክቅይር ነቲ ስርዓተ ምሕደራ ክቅይር መሰል ናይቲ ህዝቢ ማለት እዩ። ስለዚ መሰልና ስለዝኮነ ኣንፃር ስርዓት እዚ ተቃለሽና ንስርዓት ንክንልውጥ ንቃለስ ዘለና። ከምዚ ሽፍታ ስርዓት ዘይኮነ ህዝቢ ኤርትራ ዝበቅዖ ወይ ከዓ ክመሓደር ዘለዎ ብዲሞክራሲያዊ ዝኮነ ስርዓት ክመሓደር ኣለዎ ኢልና ዲሞክራሲ ኣብ ኤርትራ ንምስፋን ንቃለስ ዘለና ማለት እዩ። ስለዚ ዜጋታት ኣንፃር ስርዓተ ምሕደራ ክቃለሱ መሰል ከም ዘለዎም ሰብ ክርዶ ኣሎ። ኣንፃር ሃገርካ ግን ክትቃለስ ኣይትኽእልን እያ። ኣንፃር ዳውላ ክትቃለስ ኣንፃር ካ ነገርካ ትቃለስ ንስኻ ማለት እኮ እዩ። ስለዚ ሕጂ ነቲ ስርዓት ክልግስ ኣለዎ ኢልካ ነቲ ስርዓት ኣንፃሩ ክትቃለስ ከለካ ኣንፃር ኤርትራ እዩ ገለ ኢሎም ሕጂ ተኣሽሙ ዘብሎ ሕጂ ካበይ ዝብገስ ንሕልካ መሰረታዊ መትከላት እዚ መሰረታዊ ኣምራት እዚ ሕጂ ሰብ ብትክክል ክጭቡጦ ክኽእል ኣሎ። ኣብዚ ሕጂ ኣብዚ ምድንጋር እዚ እዩ ሕጂ እቲ ሰብ ዝፅገም ማለት እዩ። ስርዓት እውን ኣብዚ እንዳኣተወ እዩ ሕጂ ተኣሽሙ ዝገብር ማለት እዩ። ስለዚ ሕጂ ማለት እቲ ዶክተር ሓሙሽተ ደቂቅ ተሪፋት ደሓን ተኣሽሙ ክገብር
ከጠቃልል ማለት እዩ ስለዚ ሕጂ እቲ ከምዝበልኮ ዜጋታት ኣንፃር ነብሶም ቃለሱ ከምዘይኽእሉ ምፍላጥ እዚ ዳውላ ዝበልናዮ ሃገር ወይ ሃገርነት ዝበልናዮ ዘይስበር ናይ ዜጋታት ውህደትን ቆምን ቀፃልነትን ምዃኑ ስለዚ ሃገር ኤርትራ ክትቅፅል ምዃና ቀፃሊት ምዃና እቲ ስርዓት ግን ይካየድ መፃእ ምዃኑ ክርዳእና ኣለዎ ማለት እዩ ብዙሕ ግዜ ምስ ሓደሓደ ግዜ ዝለዓል ማለት እዩ ናይ መንነት ትሕተ ገለ ዝለዓል ሕጂ እዚ ከዓ ምስ ምንታይ ተኣሳሰረ መስለካ ገሬ ምስ ህዝቢ ዝበሃል ማለት እዩ ኔሽን ዝበሃል ማለት እዩ ሕጂ ሓደ ህዝቢ ንብሎ ማለት እዩ እንታይ እዚ እቲ ህዝቢ ዝበሃል ማሕበረ ባህላዊ ኣሃዲ ሕጂ ዝምድናታቱ ኣብ ማሕበረ ባህላዊ ዝኾነ መሰረት ሓደ ቋንቋ ሓደ ባህሊ ሓደ ካልእ ኩሉ ህሊ ሕጂ ህዝቢ ትብሎ እዚ ማለት እዩ ሕጂ እዚ ህዝቢ እዚ ከዓ ዝተፈላለዩ ሃገራት ክነብር ይኽእል እዩ ማለት እዩ ዓረብ ሕጂ ንምሳሌ ንዓረብ ህዝቢ ክትብል ከለካ ሕጂ ማሕበረ ባህላዊ እዩ ዝምድናኦም ኣብ ዝተፈላለዩ ሃገራት ይነብሩ ማለት እዩ ስለዚ እንታይ ማለት እዩ ሓደ ህዝቢ ምስ ዳውላ ዘለዎ ስቴት ኔሽን ዘሎ ዝምድናታት ንሕርኢካ ሕጂ ሓደ ህዝቢ ዝተፈላለየ ዳውላታት ክኸውን ይኽእል እዩ ማለት እዩ ከምዚ ናይ ዓረብ ህዝቢ ዝተፈላለየ ሃገራት ወይ ከዓ ዳውላታት ዘሎ ማለት እዩ ዝተፈላለየ ዳውላታት ከዓ ሓደ ዳውላ ከዓ ዝተፈላለየ ህዝብታት ክሕዚ ይኽእል እዩ ማለት እዩ ንምሳሌ እዞም ናይ ቀደም ናይ ሮማ ግዝዓት ናይ ፋርሳውያን ግዝዓታት ገለ እንድሕር ወሲድካ እዚኦም ሕጂ ዝተፈላለየ ህዝብታት ዘጠቃለሉ እዮም ነይሮም ማለት እዩ ስለዚ ዝተፈላለየ ህዝብታት ኣብ ሓደ ዳውላ ከዓ ክጠቃለሉ ይኽእሉ እዮም ማለት እዩ ስለዚ ሕጂ ዳውላ ክንብል ከለና እንታይ እዩ ሕጋዊ ወይ ከዓ ፖለቲካዊ ኣሃድ እዩ ስለዚ ሕጂ እዚኣ ብምንታይ ክገልፃ ዝደሊ መስለካ ገሬ ምዚ ሕጂ ዝረአ ዘሎ ንምሳሌ ሕጂ ሓደሓደ ግዜ ኪነውደብ ዘሎ ንዓኻ ዝመስል ህዝቢ ዘለካ ዝምድና ማሕበረ ባህላዊ ምዃኑ ኣብ ውሽጢ እታ ሃገር ትበሃል እታ ኔሽን ስቴት ትበሃል ዘለዉ የህዛብ ዘሎ ዝምድና ከዓ ሕጋውን ፖለቲካውን ምዃኑ ምርዳእ ብጣዕሚ ኣገዳሲ እዩ ስለዚ ሕጂ ማሕበራዊ ባህላዊ ዝምድና ስለ ዘለካ ሓደ ሃገር ትኸውን ማለት ኣይኮነ ስለዚ ከምኡ ይኮነ ወይ ከዓ ዝተፈላለየ ማሕበረ ባህላዊ ዝምድናታት ስለ ዘለካ ሓደ ሃገር ክትከውን ወይ ከዓ ሓደ ዳውላ ክትከውን ኣይትኽእልኒ ኢኻ ዝብል ሕጂ ጉጉይ ርድኢት ኣሎ ማለት እዩ ስለዚ እዚ ክልቲኡ ብንፁር እንድሕር ዳኣ ተረዲእና ነቲ ዝኸይድ ዘሎ ጉዕዞ ሕጂ ብግቡእ ክንገልፆ ንኽእል ኢና ማለት እዩ ስለ ብንፁር ምርዱእ ኣገዳሲ እዩ ማለት እዩ ስለዚ ትግርኛ ተዛራባይ ስለ ዝኾንካ ምስ ትግርኛ ዘሎ ሓደ ሃገር ትከውን ኢኻ ዝብል ሕጂ እዙ ላዓቱ ሰዓተ ምዃኑ ኣብ ውሽጢ ህዝቢ ኤርትራ ዘለዉ ከዓ ዝተፈላለየ ቋንቋ ዝተፈላለየ ሃይማኖት ስለ ዘለዎም ከዓኒ ሓደ ዳውላ ክኾኑ ይኽእሉ ዮም ገለ ዝብል ርድኢት ከዓኒ እዚ ከዓ ጉጉይ ምዃኑ ምርንፃሩ ኣገዳሲ እዩ ድሓን ግዜ ስለ ዘይብልና እዚ ሃገርነት ሕጂ ብስልዕላውነት ተተሓዘ ነገር ኤርትራ ከም ሓንቲ ልዕላዊት ሃገር ኣብ 93 ክትፍጠር ከላ እቲ ልዕላውነት ዝበሃል ሕጂ ዲፕሎማስያዊ ኣፍሉጦ ማለት እዩ ሕጂ መሰረት ኣለዎ ማለት እዩ ስለዚ ከም ሃገር ከም ተነርባዕቲ ዝበልናየን ቀዋሚ ህዝቢ ፍሉይ ተኸለለ ከባቢ ስርዓተ ምሕደራ ምስ ካልኦት ከዓ ዳውላታት ሕጂ ዘለካ ዝምድና ማለት እዩ እቲ ልዕላውነት ዝበሃል ማለት እዩ ሕጂ ልዕላውነት ሕጂ ክልተ መሰረት ኣለዎ እዚ መቶ ቪድዮ ኮንቨንሽን ትሪቲ ዝበሃል ኣሎ ስለዚ ሕጂ ምስ ካልኦት ውዕል ክትኣቱ ትኽእል ምኾንካ ተኽእሎ ንድሕር ኣለካ ኮይኑ ልዕላውነት ክህልወካ ክእል እዩ ዝብል እዩ እቲ ሓደ ከዓኒ እዚ ኮንስቲትዩተሪ ኦፍ ስቴትሁድ ዝበሃል እዩ ስለዚ ሕጂ ካልኦት ዳውላታት ኣፍልጦ ክህልወካ ኣለዋ እንድሕር ድኣ ልዕላውነት ክህልወካ ኮይኑ ዝብል ርድኢት እየ ክልተ ተሓሳስብ ኣሎ ስለዚ እቲ ቀንዲ ኣብ ዓለምና ዝስራሐሉ ዘሎ ዝኸላይ እዩ ማለት እዩ ስለዚ በቲ ኸላይ መሰረት ሕጂ ኤርትራ ልዕላዊት ክትከውን ዝኽኣለት ኣብ 93 ካልኦት ዳውላታት ወይ ካልኦት ሃገራት ልዕላዊት ይኽ ኢለን ዲፕሎማስያዊ ኣፍልጦ ስለ ዝሃባ እየ ብመሰረት እዚ ሕጂ እዛ ሶማሊላንድ ሕጂ ናፅነት ካብቲ እውጭ ክንደይ ዓመታት ኮይኑ ኣሎ ግን ዝኾነት ሃገር ኣፍልጦ ስለዘይሃበታ ሕጂ ከም ሓንቲ ልዕላዊት ሃገር ኣይትፍለጥን እየ በቲ ቀዳማይ ኣተሓሳስባ ዝመንተ ቪድዮ ኮንቨንሽን ቱሪስት ዝበልናየ ግን ሶማሊላንድ ሃገር ክትከውን ትኽእል እያ ምስ ካልኦት ውዕል ክትኣቱ ኢንፋክት ውዕል ትኣቱ እያ ምስ ካልኦት ውዕል ክትኣቱ ዝኽእላ ኣቕሚ ስለ ዘለዋ ከም ሓንቲ ልዕላዊት ሃገር ክትፍለጥ ኣለዋ እዚ ግን ዘይስራሓሉ ስለዝኾነ ኣብ ዓለምና ንሶማሊላንድ ሕጂ ዝፈለጣ የለን ማለት እዩ ስለዚ ሕጂ ኤርትራ ልዕላዊት ሃገር ዝኾነት ሕጂ
ዲፕሎማሲ ኣፍልጦ ብካልኦት ሃገራት ክትረክብ ስለ ዝኽኣለ ምዃኑ እቲ ሃገርነት ንብሎ ዘለና ምዝ ልዕላውነት እዙ ተኣሳሰር ምዃኑ ትጉዕዙ ናብኡ ንምምፃሕ ከዓነ ዝገበርናዮ መሰረት ናይ ሃገርነት ናይ ኤርትራ ምዃኑ እቲ ታሪካዊ ትዘክሮን እቲ ህልው ውንታ ምዃኑ ብትኽክል ሰብ ክርዶ ኣገዳሲ እዩ። ስለዚ ስርዓተ ምሕደራ ሓደ ኣካል ናይ ሃገር እምበር ንሱ ከም ዘይኮነ እቲ ሰብ ብትኽክል ክርዶ። ስለዚ ኣንፃር ስርዓት ምቅላስ ከዓኒ ንቡር ምዃኑ ክግበር ዝግብኦ ነገር ምዃኑ ከዓኒ እቲ ሰብ ክርዶ ኣለዎ። ኣንፃር ስርዓት ምቅላስ ማለት ኣንፃር ሃገርካ ምቅላስ ከም ዘይኮነ ብትኽክል ክርዳኣና ይግብኦ ማለት እዩ። ስለዚ ስርዓት ልዕላውነት ከም ዘይብሉ ልዕላውነት ዝሕሉ ስርዓት ከም ዘይኮነ ልዕላውነት ንምጥፋእ ዝቃለ ዘሎ ስርዓት ስለዝኾነ ንልዕላውነት ናይ ኤርትራ ከጥፈዮ ከሎ ህዝቢ ኤርትራ ተጠርኒፉ ክቃለሶ ክኽእል ኣለዎ። ስለዚ ከምዚ ዓይነት ርድኢት ብትኽክል ንድሕር ኣለና ተጠርኒፍና ነዚ ስርዓት ምክንያቱ ቀንዲ ፀላ ናይ ህዝቢ ኤርትራን ናይ ልዕላውነት ናይ ኤርትራ ምዃኑ ተረዲእና ብሓባር ተቃሊሽና ንክንቃለስ ከዓ መሰልና ምዃኑ ንድሕርና ብትኽክል ተረዲእና ነዚ ስርዓት ኣልጊስና ሃገርና ክትቅፅለሉ ትኽእል ባይታ ምፍጣር ማለት እዩ። ስለዚ እቲ ልዕላውነት እንድሕር ደኣ ብምዕባለን ግስጋሴን ህዝቢ ከዓኒ ከም ናፃ ህዝቢ ከም ልዑል ህዝቢ ኣብ ሃገሩ ብሰላም ክነብር ክጥጥዕ እንድሕር ዘይከኣለ ትርጉም ናይቲ ልዕላውነቱ ንባዕሉ ስለዘይህሉ ስለዚ ምሉኡ ንክኸውን እንድሕር ደኣ ኮይኑ ነዚ ብኤርትራ ዘሎ ስርዓት ኣልጊስና ኣብ መተካእትኡ ዲሞክራስያዊ ዝኾነ ስርዓት ክንተክል ክንክእል ኣለና። ነዚ ንምግባር ከዓ ናይ ሓባር ቃልሲ ይሓትት እዩ። ናይ ሓባር ቃልሲ ንከምዓብል ከዓኒ ሓባርኣዊ ርድኢት ኣብዞም መሰረታውያን ጉዳያት እዚኣቶም ርድኢት ክህልወና ከዓ ኣገዳሲ እዩ ክብል ይደሊ እሞ ምናልባት ካልእ ግዜ እቲ ተኣሽ ምስተዓረየ ሰባት ብዝርእዎ መንገዲ ገርና ከዓ ነቲ ኣስተምህሮ ዝያዳ ክንዕኮ እዩ። እዚ መበገሲ እዩ። እቲ ታሪካዊ ጉዕዞ ናይ ሃገርነት ናይ ኤርትራ ግን ነዊሕ እዩ። ስለዚ ታሪክ እውን ድሕሪ ተመሊሽና ክንፍትሸ ንኽእል ኢና። ስለምንታይ እዩ ህዝቢ ኤርትራ ሓደ ዓይነት ስምዒት ኤርትራዊ ዝብል መንፈስ ወይ ከዓ ስምዒት እቲ መንፈሳዊ መትከላት ዝበልናዮ ስለምንታይ ኣማዕቢሉ እንታይ እዩ ዝመስል ነሩ እቲ ጉዕዞ ንስ እው ንምርኣይ ከድሊ ይኽእል እዩ። ካልእ መዓልቲ ክንምለሶ ንኽእል ነገር እዩ። የኣኒለይ ዶክተር ኣብ ዝመፅእ ምናልባት ሃገርን ሃገርነትን ታሪካዊ ማፃን ብፍላይ ሃገራት ብከመይ ተመስሪቶም ዝብል ብስክሪን ጌርካ እንዳረእኻ እንተዳ ተኻኢሉ ብከምኡ ክንፍትነ ኢና ኣብ ዝመፅእ መደባት ንስለ እዚ ኩሉ ፃዕርታትካ ብስምቲ ብመለይ እናመስገና ኢና ዶክተር። ተዓዘብትና ናይ ሎሚ ዝነበረና መደብ ኣብዚ ከኣክለናይ ኣብ ዝቕፅል ምስ ዶክተር ገብረ ዝተፈለየ ርእስቲ ክመፀኩም ኢና እሞሰሰናዩ ነግረ መንገድኹም ሸር ሰብስክራይብ ኣይትረስዕ ኢኹም እሞ ብርኹምሸት